በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። እንግዲህ በሰዓታችን መተናል ማለት ነው። በመላው ዓለም የምትገኙ በቀጥታ መስመር በዩቲዩብም እንዲሁም ደግሞ በፌስቡክም እየተላለፈ ነው ያለው ማለት ነው። ሼር እያደረጋችሁት በጣም ብዙ ሺህ ሰዎች ሊያዩት የሚገባ ፕሮግራም ነው። የዛሬው ፕሮግራም ለየት ያለ ፕሮግራም ነው። ለሁሉም ሼር አድርጉት። መምህራችን መምህር ዘመድኩን በቀለ ይዤ መጥቻለሁ አለ። ነገር ግን ብዙ ሰዎች ስለሚያስፈልጉ ሼር አድርጉት፣ ለሁሉም ሼር አድርጉት። በዚህ አጋጣሚ ግን ዛሬ ዩቲዩቤን ኮሜንት የምትሰጡት በየሁለት ደቂቃ አድርጌዋለሁ። ከሁለት ደቂቃ በፊት ኮሜንት መስጠት አይቻልም፣ ወይም ደግሞ ሰብስክራይብ አላረጋችሁም ኮሜንት መስጠት አትችሉም ብሎ ካድርጊያችሁ እንዳይመስላችሁ። ስለዚህ ኮሜንታችሁን ተራ ለበተራ ነው የምትሰጡት ማለት ነው፣ ለማንበብም እንዲመቸን ማለት ነው። እንግዲህ መምህር ዘመድኩን በቀለ አለ፣ እስቲ ወደ መድረክ እናመጣዋለን። መምህር ዘመድኩን ዛሬ በቅዱስ ሲኖዶስ ስብሰባ ምክንያት የሆነ ፖስት ነገር አድርጎ ነበር እና አድርገህ ነበር የደረሰኝ ነገር አለ፣ ጉዱን አወጣዋለሁ የሚል ጽሑፍ በፌስቡክ ገጽህ አየውና ምንድን ነው ያ ጉድ? እስቲ በጽሑፍ ከሚነበብ እንደው በምስል በቪዲዮ መልኩ ቢቀርብ ብዬ ራሴ ነኝ ወትውቼ ደውዬ የጠየቅኩት። እንግዲህ ሁላችንም በጽሑፍ ከምናየው ደግሞ በድምፅ ብንሰማው የተሻለ ነው ብዬ ስላሰብኩ ነው ዘመዴን ደውዬ እንደ ታናሽነቴ እንደዚህ ብታረግ ብታቀርብልን ብዬ ጠየቅኩት። እንግዲህ ዘመዴ ታናሽነቴን ሳይንቅ እሺ ብሎ እሱም ይሄው መድረክ ላይ ቁጭ ብሏል ማለት ነው። በዚህ ሰዓት 1000 ሰዎች ላይቭ ትታዩኛላችሁ በፌስቡክ እና በዩቲዩብ ማለት ነው አንድ ላይ። ስለዚህ ሼር አድርጉት። አሁንም እስቲ ምን እንደሆነ ምን እንዳለ ምን አይነት ጉድ እንዳለ ዘመዴ ነጭ ነጯን ይነግረናል። ዘመዴ ጋር መዋሸት መደበቅ የሚባል ነገር የለም፣ እሱ ላይ አይጣለን ነው የሚባለው። ሁላችንም እንጸልያለን። እኔ እንደምታውቁት ንግግር አልችልም፣ ብዙ ወሬ አልችልም። ከእናንተ ጋር ቁጭ ብዬ ዘመዴ የሚያወራውን የሚነግርን ነገር ቁጭ ብዬ እሰማለሁ። ከኔ ጋር በዚህ እንጨርስና መጨረሻ ደግሞ ቸው ለማለት እመለሳለሁ። ዘመዴ እንኳን ወደ ቤትህ በደህና መጣ። እስቲ ምንድን ነው የምትነግረን ነገር? ምን አይነት ጉድስ ነው ያለው? አመሰግናለሁ ልጅ ቢኒ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ክርስቲያኖች ሁላችሁ በያላችሁበት ሀገር የዘመንና የሰዓት አቆጣጠር ሰዓት ሌሊቱን በሰላም በጤና እንዲሁም በሀሳብም በጭንቀትም አሳልፋችሁ ለዛሬው ዕለት ለዛሬው ቀን ስለደረሳችሁ እንደምናደራችሁ እንደምናረፈዳችሁ ደግሞም በሌላኛው የዓለማችን ክፍል ላይ ከጠዋት ጀምሮ እስካሁኗ ሰዓት ድረስ በስራ በእንቅስቃሴ በትምህርት በጉዳይ ወዲያ ወዲህ ስትሉ ብላችሁ ምሽት ነው እና በቤታችሁ የተሰበሰባችሁ ሁላችሁ እንደምንዋላችሁ እንደምናመሻችሁ፣ አሜን። ቸርነቱ የማያልቅበት ልዑለ ባሕርይ እግዚአብሔር አምላካችን የኃጢአታችንን ብዛት የሰውነታችንን ክፋት ሳያይ እንደ በደላችን ሳይሆን እንደ ኃጢአታችን ሳይሆን በይቅርታና በቸርነቱ ይቅር ብሎን ይችን ሰዓት ይችን ደቂቃ እንድናይ ያደረገን አምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተመሰገነና የተቀደሰ ይሁንልን። አሜን አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ይመስገን። በማስተካከያ ነው የምንጀምረው። የሚነገር ጉድ የለም፣ ስለ ጉድ አናወራም። ጉድ ያው ቢኒ ንግግሩን ታውቁታላችሁ። እኛ ጋር ሲቀርብ ድንብርብሩ ነው የሚወጣው። ብቻውን ሲሆን ነው ስለ ጉምሩክ ሲያወራ ነው እንደ ልቡ የሚናገረው። እና ጉድ የለም፣ ግን እውነት እንነጋገራለን። ምክንያቱም የተፈጠረ ነገር አለ። እሱን ቶሎ ይህን አጀንዳ ዘግተን የተፈጠረ አጀንዳ ስለሆነ ይህን አጀንዳ ዘግተን ወደ ቀደመው እንድንሄድ ነው። እነሱ ሊያረሳሱን ነው የሚፈልጉት። እነሱ የወለጋውን 300 እርድ እዚህ ሰሜን ሸዋ የሚታረደውን እርድ የሚፈናቀለውን ህዝብ እሱን ለማስረሳት የቤተ ክህነቱ ማፊያ ቡድንና እነሱ ተነባበው
የሚሰሩት ነገር ነው። ዛሬ ሰው እዚህ ላይ ሲጨቃጨቅ እንዲውል ነው የሚያደርጉት። እኔ ደግሞ የምፈልገው ይሄንን ይሄ እንዲህ ነው ብዬ እሱን ለነሱ መልሰን ወርውረንላቸው ወደ እኛ ወደ ጀመርነው ትግል ወደሚታወቀው ነገር እንድትሄዱ ነው የምፈልገው። ለፋኖ የተደገሰ ብዙ ነገር አለ፣ ለአማራ የተደገሰ ብዙ ነገር አለ። ምናልባትም አንቀጽ 39 ራሱ ተግባራዊ ሊያደርጉት ይችላሉ። አሁን እነሱ እየጨረሱ አንቀጽ 39 ኢትዮጵያን ሁለት ቦታ ሶስት ቦታ ለመክፈል እየሰሩ ሊሆኑላ ይችላል። እስከዚህ ድረስ ነው ያለኝ። ምክንያቱም ዶክተር አብይ አለኝ፣ አቶ ርስቱ ይርዳው እንዳሉት ዶክተር አብይ አለኝ ጉራጌ ክልል መሆን ይፈልጋል ስለው፣ ጉራጌ ብቻ ሳይሆን ሁላችሁም ከፈለጋችሁ ክልል መሆን ትችላላችሁ፣ ምን ችግር አለው? ክልል ብቻ ሳይሆን ሀገር መሆንም ትችላላችሁ ብሎኛል ብሎ የደቡብ ፕሬዚዳንት አቶ ርስቱ ይርዳው በቀደም እንደሰማ ነው እንግዲህ 56ታችሁም ሀገር ከፈለጋችሁ መሆን ትችላላችሁ ማለት አብይ አህመድ ኢትዮጵያን 10 ትንንሽ አይደለም 86 ትንንሽ ለማድረግ ቆርጦ የመጣ ሰው ነው ማለት ነው። በጣም ጨካኝ ነው። ስለ እውነት ነው የምነግራችሁ። በጣም ጨካኝ ነው። በጣም ክፉ ነው። በጣም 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 እንደሚወራው አይደለም። እና እንግዲህ ከራሴ አፍልቄ የምነግራችሁ አይደለም። አቶ ይርዳው ርስቱና አቶ ርስቱ ይርዳው የተናገረውን ነው መነሻ አድርጌ የምነግራችሁ። እና ስለዚህ ከፊታችን ብዙ የሚጠብቀን አጀንዳ ስላለ ወደ እነዛ አጀንዳዎች በቶሎ እንድንመለስ ነው ዛሬ ይችላል። በጽሁፍ ነበር ያሰብኩት። በጽሁፍ ደግሞ ረጅም ነው፣ ብዙ ሰው ላያነብ ስለሚችል እንግዲህ በዚሁ ብናደርግ እስከሚል ነው የመጣሁት። እሱን ነው የምነግራችሁ። እንግዲህ ሰብሰብ ማለታችሁን ማወቅ እፈልጋለሁ። የሄድኩበት ቦታ ልምድ አለኝ፣ ከአድማጭ ተመልካቹ ጋር የማውራት ልምድ አለኝ እና ኬት ነው የሚያዩኝ የሚለው ነገር አለ። የእግዚአብሔርንም ተፈጥሮ አደንቅበታለሁ። እንዲህ ስል ማለት እኔ አንዲት ቦታ ተወስኜ ቁጭ ብያለሁ። ነገር ግን ቴክኖሎጂው ደግሞ እያንዳንዱን ሰው በመላው ዓለም በቤቱ በኪሱ ሆኖ እንዲያየኝ ማድረግ አሁን ብዙ ጊዜ የዚህ የተቃራኒ ሃይማኖቶች አስተምሮ በዚህ እንዴት ሚካኤል እዛም እዚህም እንዴት ሊሆን ይችላል፣ እንዴት እንትን አንድ ቦታ ነው በቃ ያለው፣ እንዴት እንደዚህ ሊሆን ይችላል ለሚሉ ሰዎች በጣም አይነተኛ ማስተማሪያ ነው ይሄ የስልክ ቴክኖሎጂ፣ የዚህ የኢንተርኔት ቴክኖሎጂ በጣም አይነተኛ። እኔ አንድ ቦታ ነው ያለሁት፣ ነገር ግን አሁን በስንት ቤት ነው የምታየው፣ በስንት ቤት ነው የምሰማው፣ በስንት ሰው እጅ ነው የሚታየው። እኔ አንድ ቆሻሻ ኃጢአተኛ እዚህ ግባ ማልባል ለዲስኩር ያውም ደግሞ ውሸት እውነቱ ለተቀላቀለበት ስሜት ለተቀላቀለበት እልህ ለተቀላቀለበት እኔ ለምቀባጥረው ሰውዬ እንዲህ በየቤቱ ሰው እንዲያደምጠኝ ካደረገ ቴክኖሎጂ እግዚአብሔርማ እንዴት ቅዱሳኑ በየቤቱ በየቦታው በየስፍራው ሆነው እንዴት በረድኤት በበረከት እግዚአብሔርን ያገኙ? የሰው ቴክኖሎጂ ወይስ የእግዚአብሔር ቴክኖሎጂ የሚበልጠው ንገረኝ። እግዚአብሔር እንዲህ ነው የሚያደርገው። እግዚአብሔር እንዲህ ነው የሚያደርገው እና ይህን ስለማደርግ ነው የት ናችሁ እንዴት ናችሁ ምናምን የምለው ከዚህ የተነሳ ነው ማለት ነው። ከዚህ የተነሳ ነው እንደዛ የምላችሁ ማለት ነው። እስቲ ወዳጆቼ፣ ወንድም እህቶቼ ከየት ነው እያያችሁኝ ያላችሁት? አንድ ጊዜ እስቲ ከየት ነው ከየት ነው እስቲ ቢኒ እናያቸው አይደል? አንድ ጊዜ አዎ፣ ከየት ነው እስቲ ከየት ነው? ዩቲዩብ ላይ 2100 ሰው ገብቷል። የሚገርም እኔ ጋር የሚታየኝ። ፌስቡክ ላይ ስንት ነው? አንድ ላይ 2900 ሰው ይታያል ከፌስቡክ ጋር 2900። ከጎንደር፣ ከአዲስ አበባ፣ ከወልዲያ፣ ከዱባይ ያሬድ ካሳሁን ከደሴ ሀብቴ ነኝ ከለንደን ሀብቴ ብርሄ ከኤፍሬም ዩቲዩብ ከካታር ከጃን ሜዳ ከሳውዲ ከዱባይ ወለተ ኪዳን ከአሜሪካ ከግሪክ ከምንድነ ከወሰን ግሮሰሪም አለ ኤንሲ ሞባይል የሚባል ማለት ነው። ከአዲስ አበባ ሰፈር ነው ለነገራችን ወሰን ግሮሰሪ ወደ የካ አካባቢ መሰለኝ። ከሲያትል ከደርባን ከጆርዳን ከዱባይ ከአረቢያ ከቤሩት ሚኑ ይያዛል ቢኒ ምኑን ትይዘዋል አንተ? 2 ደቂቃ ሊሰጠው ትላለ። ይሄ ሁለት ባትሰጥስ ምን ሊሆን ነበር? ተመልከት ባትሰጥ
እና በእውነት በጣም እጅግ ደስ ይላል። ደግሞ ሼር አርጉት ለሌላ ሰው ደግሞ ሼር አርጉት፣ ሌሎች ደግሞ እንዲያዩት ሰብስክራይብ አርጉት ለቢኒያም፣ ከዛ ደግሞ ሼር አርጉት ለሌላው እንዲደርስ ሼር አድርጉት፣ ሁሉም ይየው ማለት ነው። እና እንግዲህ ወደ እለቱ አጀንዳችንና ንግግራችን፣ ወደ እለቱ ውይይታችን እንመጣለን ማለት ነው። እንግዲህ እንዳልኳችሁ ቅድም በቃል ከምንነጋገር በድምፅ በአካል ብንነጋገር ይሻላል ከሚል ነው የመጣሁት። አዳነች አበቤ ቤተ ክርስቲያን አልመጣም መመድደው መንበረ ፓትርያርክ ሄጄ አልወያይም አለች። ሸራተን ነው እንጂ እዚህ አልዘጋጅም አለች ይላሉ። የረሳሁት አንድ ነገር ስላለ ነው። ቢኒ ልላክልህና አንተ በኋላ ታዘጋጅልኛለህ። ሁለቱም እንደየቅደም ተከተላቸው ታዘጋጃቸዋለህ። ሁለት የላኩልህን ማለት ነው። እሱ ታዘጋጃ በኋላ ነው የምፈልገው፣ አሁን አልፈልገውም ስለረሳው። እንግዲህ ወደ ገደለው ከመግባታችን በፊት ሌላ አጀንዳ ማስቀየሻ ተሰጥቶናል። ከነቃንባቸው አንገደድም። አሁን የቸገረው አለመንቃት ነው። ከነቃንባቸው አንገደድም። መጀመሪያ መታሰር የሌለበት ሰው ታስሯል፣ መታሰር የለበትም። በመስቀል አደባባይ ጉዳይ መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብቷ ነው፣ ንብረቷ ነው፣ መንፈሳዊ እስቴቷ ነው። እኔ ፕሮቴስታንት ነኝ፣ አምላኬ እንዲህ እንድል አይፈቅደኝም፣ ጌታዬ እንዲህ እንድል አይፈቅደኝም፣ አይፈቅድልኝም። አደባባይ ከፈለግን አብይ አህመድ ሳይወርድ እሱ ሳለ መጠቀም እንችላለን። ቦታ ስጠን እንበለው፣ ሌላ አደባባይ እንስራ። የሰው አደባባይ ግን መንጠቅ የለብንም። ይሄ ግፍ ነው። ቤተ ክርስቲያን እናታችን ናት፣ ኦርቶዶክስ እናታችን ናት በማለት አንድ ፓስተር የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እናትነት የገባው ፓስተር ፓስተር ቢኒያም የሚባል ሰው ተናግሮ ነበር። እና እንግዲህ ፓስተር ቢኒያምን አስረውት ነበር፣ ይሄን ለምን ተናገርክ ብለው ሁለት ቦታ ተከፍለው ነበረ። የተከፈሉትም ሁለቱም ፕሮቴስታንቶች ናቸው። አንደኛው የአዳነች አበቤ ቡድን ነው፣ ይገረፍ ትንሽ ይሰቃይ ብለው ነበር። ሌላኛው ደግሞ የፖሊስ አዛዦቹም ለሁለት ነው የተከፈሉት፣ የሃይማኖት አባታችን ነው ይታሰር ብላችኋል፣ አይነካም አንነካውም ብለው ለሁለት ተከፍለው ነበር። እንዴት ለዚህ ቤተክርስቲያን ያግዛል ትንሽ ይቅመስ ተብሎ ነበር። የት እንዳለም አንነግርም ሁላ ብለው ነበር። ባለቤቱን ተጨንቃ ነበር። የታላቁ አርበኛ ልጅ ናት። እግዚአብሔር ያሳይ። የታላቁ አርበኛ የኢትዮጵያ አርበኛ ልጅ ናት። ልጁ ባለቤቱ ማለት ነው። አረንጓዴ ቢጫ ቀይ ኢትዮጵያ አድርጎ በፌስቡክ ላይ ስለሚታይ እንዴት ፕሮቴስታንት ሆነ ለእዚች ቤተክርስቲያን በዚህ መልኩ ታግዛለ ተብሎ ታስሮ ነበረ። ዛሬ እንግዲህ ይሄ ዱብ እዳ ወርዶ እነሱ በፈለጉት መልኩ ሳይሆን ሌላ አብዮት ሌላ ማዕበል ስለፈጠረባቸው ያንን ደግሞ ማስተንፈሻ ለቀውታል። እንትናን ዛሬ ፓስተሩን አቅርብልኝ፣ አንድ ጊዜ ፎቶውን አቅርብልኝ። ፓስተር ቢንያምን እንደምታዩት ለቀውታል። ዛሬ የአራት ነው የአምስት ልጆች አባት ነው። ዛሬ ወደ ቤቱ ገብቷል፣ ከልጆቹም ጋር ተቀላቅሏል። ፓስተር ቢንያም ሽታዬ እግዚአብሔር ያክብርልን። ታላቋን ቤተ ክርስቲያን እንዳከበርክ እግዚአብሔር ያክብርህ፣ የልጆች አባት ያድርግህ፣ ክፉ አያገኝህ፣ የኢትዮጵያን ትንሣኤ ለማየት ያብቃ፣ የትንሣኤው ሰው ይበልህ። ምናልባትም ለምን እንዲህ እንዳልክ ለምን እንደዚህ እንደተጠራ የሚያውቀው እሱ ራሱ እግዚአብሔር ነው እና እቺ ዛሬ ተከራካሪ ተሟጋጭ አታ በግራ በቀኝ በጦር በሰይፍ የምትወጋ በእሳት የምትቃጠል የምትለበለብ ጥንታዊት የእድሜ ባለጸጋ የክርስትና ጀማሪ ክርስትናን ተንከባክባ ለትውልዱ ያቆየች ስንዱ እመቤት ሀገር የመሰረተች ሀገር የፈጠረች ባለታሪክ ሙሉ ሁሉ በሙሉ የሆናት ተጠያቂ የሆነች የአፍሪካ ኩራት ቋንቋን፣ ፊደልን፣ ስነ መንግስትን፣ ስነ ህንፃን፣ ስነ ጥበብን
የሰጠች ዛሬ በምዕራቡ ዓለም ተጽዕኖ በገዛ ልጆቿ የምትደቆስ፣ የምትወቃ፣ የምትወገር ቋሚ ጠበቃ ተከራካሪ የሌላ እንደ ክርስቶስ በሄሮድስ ጲላጦስ የፍርድ ሸንጎ ፊት ቆማ እርቃኗን ቆማ የምታለቅስ የወላድ መካን ሆና የምታለቅስ ቤተ ክርስቲያን ልጆቿ እረኞቿ ድምፃቸውን ያጠፉባት የካዷት ሆዳቸውን ኪሳቸውን እንጂ ወተቷን ቂቤዋን እንጂ ማዕረጉን ሹመቱን እንጂ የራስህ ጉዳይ ብለው ተነሳንሰው በሚኖሩባት ጊዜ አንተ የሩቅ ሰው አምጣልኝ፣ ሰውየውን አምጣልኝ፣ ፓስተሩን አትመልሰኝ እኔን። አንተ የሩቅ ሰው የሩቅ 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 ሰው የሆንክ ፓስተር፣ አንተ የሩቅ ሰው የሆንክ በዶግማም በቀኖና ቤተ ክርስቲያንም የማንገናኝ ሰው ሰው ሆነ ተገኝተሃልና የቤተ ክርስቲያን አምላክ ይቺ አሁን ሰው የራሷ ሰው ያጣች ቤተ ክርስቲያን አምላክ ይጠብቅ። ተሟጋቿ ተከራካሪዋ የነበረው ዲያቆን ዳንኤል ክብረት በሷ ቤት አድጎ ሰውነቱንም ሕይወቱንም ቀይሮ ስምም ሞገስም ክብርም አግኝቶ ዝም ባለበት ሰዓት ከወጋሪዎቹ ጋር ቆሞ በድንጋይ ሲወግሯት ቆሞ በሚያይባት ሰዓት አንተ የሩቅ ሰው አንተ የቀኖኗ እንግዳ የሆንክ ሰው ውለቷን አስበ በልጅነት አንተን በአርባ ቀንህ በአብ ወልድ መንፈስ ቅዱስ ስም አጥምቃ ክርስቲያን ማድረጓን እሱን ታሳቢ አድርገ ለቤተ ክርስቲያን እንደቆምክ እግዚአብሔር አምላክ ለአንተ የሚቆምልን ማን ያውቃል? በግራ በቀኝ የተሰቀሉትን እነዚያን ሁለት ወንበዴዎች እግዚአብሔር በምን አይነት ምሕረት እንደጠራቸው እናውቃለን። ዛሬ ብፁዓን ሊቃነ ጳጳሳቱ ዝም ባሉበት፣ ዛሬ ሰባኪያነ ወንጌሉ ዝም ባሉበት፣ ዛሬ ዘማሪያኑ ዝም ባሉበት፣ ካሴት ሽጠው ሀብታም የሆኑ ሲዲ ሽጠው የከበሩ መጽሐፍ ሽጠው የከበሩ በጉዳይ ምጽዋት ገንዘብ የደለቡ በአስራት በኩራት ገንዘብ ሚሊዮነር የሆኑ ሀብታም የሆኑ የቤቷ የደጇ ልጆች ድምፃቸውን አጥፍተው ሞቷን በጸጋ እያዩ ባለበት ሰዓት ኖ ይሄማ ትክክል አይደለም ብለህ በመናገርህ እናመሰግናለን። ሁላችሁም እዚሁ እንዳለ ፓስተር ቢንያምን እናመሰግንሃለን። እንኳን ለቤትህ አበቃ ብድር ከፋይ ያድርገን በሉልኝ። ጮኸንለታል ግን ጠይቃቸዋለሁ፣ በትህትና ጠይቃለሁ፣ በእመቤታችን ስም ጠይቃቸዋለሁ፣ በልጇ በኢየሱስ ክርስቶስ ስም በቅዱሳኑ ስም ጠይቃቸዋለሁ። ሁላችሁም አንዴ ጠይቃቸዋለሁ። ፓስተር ቢንያም እኛ እንዲህ ነን። ፓስተር ቢንያም እግዚአብሔር ይስጥህ፣ በፈለጋችሁት መልኩ አመስግኑ። የልጆች አባት ያድርግ፣ እድሜ ጤናውን ይስጥህ። ሰው በጠፋበት ጊዜ ሰው የሆንክ ነውና እግዚአብሔር ያክብርህ። ሐዘን መከራ ጭንቀት አያሳይህ። አንተ ትለያለህ፣ ከሁሉም ትበልጣለህ፣ በእውነት ትበልጣለህ፣ ከደብር አድባራቱ ጸሐፊዎች ትበልጣለህ፣ ከሂሳብ ሹሞች ትበልጣለህ፣ ከስመ ጥር ሰባኪያኑ ትበልጣለህ። ሞንታርቦ ተዘጋጅቶላቸው እና እመቤታችንም ብዙ ቀረች እንደምታየው ሞንት አርቦ ተዘጋጅቶ ዲኮር ተዘጋጅቶ አበል ተዘጋጅቶ የሚሰብኩት ሰባኪያን ሲዳሩ ዲያቆን ስለሆነ ሰባኪ ስለሆነ ካህን ስለሆነ አገልጋይ ስለሆነ በቤተ ክርስቲያን ስም ስለሚታወቅ ቤት መኪና ድግስ በሬ
የፎቶ የካሜራ የአዳራሽ ኪራይ ልብሱን ጫማ ሽቶውን አንተ አገልጋይ ስለሆንክ ተብለው በቤተ ክርስቲያን ስም ጥቅማ ጥቅም ያገኙ የነበሩት ዝም ባሉበት ጊዜ አንተ ምንም እጣ ፈንታ በዚህ ቤተ ክርስቲያን የሌለ ሰው ቆመ አላውያን ነገስታቱን ሳትፈራ ሰይፍ ስለቱን ሳትፈራ በመመስከርህ አሁንም ቆም ያመሰግንሃለሁ፣ ቆም ያመሰግንሃለሁ። እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ። እግዚአብሔር የልጆች አባት ያድርግ። ክፉ አያሳይ፣ ክፉ አይንካ። እየተገደለች እየሞተች እየደቀቀች ላለች ቤተ ክርስቲያን ከሩቅ ከእስራኤል ወገን ካልሆነው አንተን ያመጣ እንድትመሰክር ያደረገ እግዚአብሔር ክብር ምስጋና ይድረሰው። አመሰግናለሁ ፓስተር። እናመሰግናለን ፓስተር፣ ምክንያቱም እናመሰግናለን። በእውነት አምባዬ ነው የሚመጣው። አላለቅስም፣ አላለቅስም። እንዴት ከለባት እንደከበቧት ቤተ ክርስቲያኒቷን የእኛ ሰዎች የፈሩት ልክ እንዳንተ መታሰሩን ነው፣ መገረፉን ነው። እውነት በመናገር መገረፉን መታሰሩን ነው የፈሩት የፈሩት የፈሩት። አንተ ግን ለእውነት የሚከፈለውን ዋጋ ከፍለሃልና እግዚአብሔር ይስጥልን። አጀንዳችንን ዘግተናል፣ ወደ ሌላ አጀንዳ እንሄዳለን ማለት ነው። ይሄ ዋነኛው ነው። መሆነውን ያሳጣኝ እግዚአብሔር ይስጥልን። ከኔ ጋር ናችሁ? ሰው አለ? አዎ፣ 5312 ሰው ይታያል በአጠቃላይ። ዩቱብም አሉ 3900 ሰዎች አሉ በዩቱብ ብቻ። አው ምን በጣም ያንሳል ያንሳል። ሼር አርጉት፣ እንነጋገር እንጂ ስለ ቤተክርስቲያን። እንግዲህ ዛሬ እና ዳንቻ አበቤ ቶሎ ብለው ይሄን ፓስተሩን የፈቱት የጧቱን እሳት ለማብረድ ነው። እንግዲህ ገና ሳይፈታ ነው የተነገረኝ። በጣም አደጋ ስለሆነባቸው እሳት ስለነደደባቸው ፓስተር ቢኒያምን ለቀውታል ነው ያሉት። እንግዲህ ፓስተር ቢኒያም በደረጀ በኩል ኢንተርቪው ይሰጣል ጠብቀው ብለው ነበር። ይስጣይስ አላውቅም። ደረጀ ኢሳቱ ኔዘርላንድ ያለው ደረጀ አብተወልድ በሱ በኩል ኢንተርቪው እንዲሰጥ ያደርጉታል እና ብለው ነው እንግዲህ የነገሩኝ። ይስጣይስ አላውቅም። ግን አጀንዳውን ዘግተናል በሉኝ አንድ ጊዜ። ስለ ቢኒያም አናወራም፣ ዘግተናል በሉኝ አንድ ጊዜ፣ ዘግተናል በሉኝ። እስቲ ዘግተናል በሉኝ። ሁለት ደቂቃ ይዘህባቸው በቃ ምን ይሁን። ዘግተናል በሉ ያን ጊዜ ዘግተናል። ይሄን አዎ ሰውን በቃ ተመልከት። ግን እዚህ እንትኑ ላይ ዲስፕሌው ላይ አይታይም እንዴ? እስቲ ሞክራለሁ። ቶ ባይ ምን እንደዛ ያው ዘግተናል እያለ ነው ሰው። በቃ ዘግተናል። ነቄ መሆን ነው። አንደኛ እኔ የሐረር ልጅ ነኝ። የሐረርጌ ልጅ የማንም ሰገጤ በፍጹም አያታልልኝም። እግዚአብሔር ምስክሬ ነው፣ አያታልልኝም። አንደኛ የሐረርን ውሃ ጠጥቼ አድጌ ታውቃላችሁ፣ ደግሞ የሐረር ውሃ እንዴት እንደሚያደርግ። በዛ ላይ ሐረር ያለውን የፍየል ምግብ ታውቃላችሁ፣ ጤናማ ምግብ እዛ አለ። እዚህ እኮ አዋሽን ተሻግረን እኮ ነው እኛ ሐረርጌዎች አቦ በግ የሆን ነው የበግ ስጋ መብላት ጀምረን እና የበሬ ስጋ ከኮተቤ ደግሞ ይሄ ስጋ የሚባለው ደግሞ ራሱ አንዳንዴ የጅብም የአህያም አለ ነው የሚባለው። ግን ቢሆንም እንደውም ብዙ ሰው አሁን የአህያ ስጋ መብላት ለምዶ መሰለኝ ሁሉን ነገር በቃ የቻለው ሁላ ቀንበር ላዩ ላይ ሲመጣ በቄራ በምን እንግዲህ ቤት እንደሚጠራ የአህያ ስጋ እሱን እየበላ ይሁን እንዴ? እንደ አህያ መሻከም የለመደው በእውነት እና ትንሽ ለየት ይላል። እኔ መቼም ምን እንደማደርግ አላውቅም እንግዲህ ግን ስንመጣ መሀል ፒያሳ ነው እንግዲህ የኖርኩት። መጀመሪያ ማርገጃ ቀጨኔ መድኃኒዓለም እሳቴ ላሰ ሰፈር ነው ያደግኩት፣ ከአራጆች ጋር ማለት ነው። እና ከአራጆች ጋር አብረት አድጋለን። ከዛ በኋላ ደግሞ ቀሪውን እድሜን ሰሜን መዘጋጃ አካባቢ፣ ከዛ ደግሞ ቀጥታ ጊዮርጊስ አራዳ ዶሮ ማነቂያ ደጃችሁ ቤት ሰፈር ሞቢል 05 ገዳም ሰፈር እዛ ነው ያደግኩት። የኔ ጌታ ውሃ ቀቅለው የሚሉን
ውሃ ውሃ ቀቅለው የሚበሉ ውሃ ይጠጣል አይደል? ውሃ ቀቅለው የሚበሉ ያለ ሰፈሯ የመጣች ዝንብ የሚያውቁ የዝንብ አይን ጠንጋራ ይሁን ምን የሚያውቁ ከነዚህ እሳት ከላሱ ልጆች ጋር ነው ያደግኩት። ከነ ጋንጩሬ፣ ከነ ሳቡሬ፣ ከነ ሻንቆ ጋር እና ከነ ነገደ ጋር እንደዚህ ነው ያደግኩት እና ብዙ አልሸወድም ማለት ነው። አሁን ያሉት ፖለቲከኞች አብዛኛዎቹ የክፍለ ሀገር ልጆች ናቸው፣ የክፍለ ሀገር ልጆች ናቸው አብዛኛዎቹ ማለት ነው። እና ስግጥና ይበዛባቸዋል፣ በጣም ሰገጤዎች ናቸው። አዲስ አበባን ካየ 8 ዓመት የሆነው አለ፣ 6 ዓመት የሆነው አለ፣ 4 ዓመት የሆነው አለ። ኢህአዲግ ከመንደር ከገጠር ሰብስቦ አምጥቶት ከገጠር ፎቅ እያየ አሁን ገና ፎቅ ውስጥ ሰው እንደሚኖር ቤት እንደሆነ ያወቀ ፖለቲከኛ አለ። የሚገርም ነገር እማያውቅ ይሄን ሳያውቅ ሀገር የሚመራ እና በፍጹም የፈለገ ፖለቲካ አልሳት እነዚህ አይነት ሰገጤዎች አያታልልም። በሌላ የራሱ ጉዳይ እንዲህ አይነት ሰገጤ ግን በእውነት በእውነት አያታልልም። እና ኢትዮጵያውያን ልንነቃ ይገባል። የከተማ ልጅ የአዲስ አበባ ልጅ ደጃችሁ ቤት ነው፣ መስቀል አደባባይ ቤት ነው፣ አብዮት አደባባይ ቤት ነው፣ ምንትስ የት ነው ያለ ሰውዬ ቄራ የት ነው ብሎ ጠይቆ ቄራ ደርሶ ሲመጣ አንተ ላይ አለቃ ሲሆን ዝም ብሎ ይሄ በጣም ይደብራል። በእውነት ይደብራል፣ ይደብራል። መንገድ አሳይተው አስፋልት አሻግረው ይሄ ኬክ ነው ብለው ይሄ ኬክ ነው ይሄ ኤሊፖፕ ነው ብለው ኤሊፖፕ እንደዚህ ይዘው የሚቆሙ ፖለቲከኞች ዛሬ ስማርት ሆነው እንትን ሲሉ እኔ በእውነት እንትን አይሉኝም ማለት ነው። እና ይህን ነው ማክሸፍ ስለምፈልግ ነው። ሁለተኛው ቀጥታ የምንገባው ወደ ዛሬ ወደ ተነሳው ነው። ምንድን ነው የተነሳው? ዛሬ ምን የተነሳው? የተነሳው ምንድን ነው? ሁለት ነገር። የአፍሪካ ህብረት ስብሰባ አለ። ስለዚህ ህዝቡ በምን አጀንዳ ይወጠር? ገባ? ስራ ከምፈታ ምንድን ነው ስራ ከምትፈታ፣ እስቲ አርሙኝ። ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል ይባላል። ምንድን ነው ይሄ ማለት? ምን ማለት ነው? አንድ ሰው ስራ ከሌለው ይባክናል። እና የሚሰራው ስራ መኖር አለበት። አሁን በገዳም ስትሄዱ አንድ መነኩሴ ወይ ጸሎት ላይ ካልሆነ፣ ወይ ስግደት ላይ ካልሆነ፣ ወይ እርሻ ላይ ካልሆነ፣ ወይ እንጨት ፈለጣ ላይ ካልሆነ፣ ወይ ጋገራ ላይ ካልሆነ፣ ወይ እርሻ ላይ ካልሆነ፣ ወይ ማገዶ ለቀማ ላይ ካልሆነ፣ ብቻ መነኩሴ ስራ መስራት አለበት። ያን የሚያደርገው ለምንድን ነው? ፈቃደ ስጋውን ለመርሳት ቁጭ ብሎ ካልብላ መንፈሳዊ አይንን ለማግኘት ምናምን። ግን ምንም ስራ ከሌለው አንድ መነኩሴ የሚሰራበት ነገር ከሌለው አለቀ፣ በቃ ይቶዛል። መንፈሳዊ ህይወቱን ይተዋል። የሰይጣን ማደሪያ ይሆናል። ለዚህ ነው ቆባቸውን ቀደው ስራ ሲጠፋ ጸሎት ሲጨርሱ ቆባቸውን ቀደው ይሰፋሉ ማለት። በዚህ በምዕራቡ ዓለም ደግሞ እንደምታዩት ምግቡ ሁሉ ስኳር ይበዛዋል፣ ምግቡ ስኳር ይበዛዋል። እና በቆሎም ስትበሉት ስኳር አለው፣ የሆነ ነገርም ስትበሉ ስኳር አለው፣ ኬኩ ስኳር አለው፣ ዳቦ ስኳር አለው። ስኳር በስኳር ነው። እና አንድ ወንድም ጠየቅኩኝ እና ምንድን ነው ግን መነሻቸው ምንድን ነው ብዬ አልኩት። እና እንግዲህ የሕክምና ባለሙያ ሁን እውቀቱንም አላውቅም፣ ግን እንዲህ ብሎኛል። ስኳር እንደዚህ የበዛበት ነገር የሚደረገው ስኳር በባህሪው የሰዎችን ስሜት ያረጋጋል እና ፈቃደ ስጋን ደግሞ ይጨምራል። ፈቃደ ስጋን ይሄ ተራክቦን ይጨምራል። ይሄ ስኳር የበዛበት ምግብ እንደጸምና ማድረግ እንግዲህ ሐኪሞች ይቅርታ፣ እኔ እሱ ያለኝን ነው፣ ሐኪም አይደለም ይሄን የነገረኝ፣ ግን እሱም ሰምቼ ነው ብሎ ነው የነገረኝ። እና የፈቃደ ስጋ ይጨምራል። ስለዚህ በምዕራቡ ዓለም ያሉ ሰዎች ያን ስለሚበሉ ስርዓተ መንግስቱ የፈጠረው ነው አሉ። እኔ ካልቸራቸው አላውቅም። ያን ስለሚበሉ ምን ይሆናል አለኝ። አትደውሉብኝ እባካችሁ። አንድ ጊዜ እና
አትደውሉብኝ እና በዚህ ጊዜ ይሄ እንትን ስለሚል ያ ማህበረሰቡ በሙሉ ይበላል፣ ይጠጣል። ከዛ በኋላ ገርል ፍሬንድ ቦይፍሬንድ ምናምን መጨፈር መጠጣት ምናምን ነው እንጂ ፖለቲካ ምናምን ምናምን አያስብም። እና የስኳር መብዛት ጥቅሙ ይሄ ሰዎች በቃ ወደ እንትናቸው ብለው እንትን እንዳይሉ ያደርጋቸዋል። ወደ ፈቃደ ስጋቸው አድልተው እንትን እንዳይሉላቸው። ለዚህ ነው በርገሩም ውስጥ ምኑም ውስጥ ስኳር ያለው አለኝ። ውሸቱ እውነቱን እኔ የማውቀው ነገር አይተህ እንደሆነ ኢትዮጵያ ውስጥም አለኝ ስኳር የጠፋ ጊዜ አመፅ ይነሳል አለኝ። እውነቱን ነው። ስኳር እጥረት የገጠመ ጊዜ ሁከት ይፈጠራል አለ እና ስኳሩ እንግዲህ ምን እንደሆነ አላውቅም። ይህን ደግሞ ስል እና አብይ ስኳር በስኳር ያርጉታሉ ሀገሩን ብቻ እዚህ ያለኝ ይህን ነው። እዛ በኢትዮጵያ የሚያደረጉት ምንድን ነው? አሁን የጦዘባቸውን ነገር ለማረጋጋት አጀንዳ መጥተው ምርጥ ስኳር መርጠው ቸለሱ፣ ለመቸለስ መሞከር ነው ማለት ነው። እነሱ ይሄንን የሚያደርጉት ሌላ ነገር ይመጣብናል ብለው አይደለም፣ ድንገት ካመለጠን ብለው እንጂ ኦርቶዶክሱ እንደሆነ ምንም እንደማያመጣ ምንም እንደማይፈጥ አሳምሮ ያ ምንም ጫጫጫጫጫጫጫ ከዛ በኋላ ተመልሶ ወደ እንትኑ ነው። ፌስቡክ ላይ እንኳን የጻፈው ሰውዬ አዳነች አበቤ በጣም የምታሳዝኝ ናት፣ ኢትዮጵያን ኦርቶዶክስ እንትን ብለሻል እና በጣም አዝነናል፣ ታያለሽ ኦርቶዶክስ ምን እንደምታደርግ ይልና ፖስት ያደርገውና ከዛ ያ ቁጭ ይልና ስድስት ሰው ላይ ካርጓል፣ ሁለት ሰው እንትን ብሏል፣ ኮመንት ሰጥቷል ምናምን ምናምን፣ ይዘጋና ወደ ስራው ነው። የሆነ ነገር ትዝ ብሎት ለማለት ሲመጣ ነው የሚያየው። ቁም ነገር ይዞት አንድን ነገር ለማሳካት ተቋም እንደሌለን አውቀዋል። ከጊዜ ሂደት ብዛት የተነሳ ይሄ ጠቅ እያደረግናቸው ብድክ ካሉ በኋላ ምልስ የሚሉት ነገር ሞኝ ካመረረ በግ ከበረረ ይባላል እና በዛው አምርረው ገልብጠው እንዳይጥሉን ብለው ከመስጋት ውጭ አሁን ያለው ኦርቶዶክሳዊ ወጣት አሁን ያለችዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ምንም እንደማይፈጡ አሳምሮ ያውቁታል። ይህን ደግሞ ዳንኤል ክብረት በደንብ ያውቀዋል፣ በደንብ ይነግራቸዋል፣ በደንብ ይነግራቸዋል። ለዚህ ነው በቀደም አንድ አስተያየት ይጽፍና ዳንኤል አንድ ሰው ይሄ እንደዚህ እንደዚህ እኮ ምናምን ብሎ ሲነግረው እሱን አዲስ ሀገረ ስብከት ሊደ ጠይቅ ብሎ ዳንኤል ለመጀመሪያ ጊዜ በድፍረት ኮመንት ሰጠ፣ ተናዶ ማለት ነው። እና ጠባያችንን ያውቁታል። ዘመድኩንን ጠባይ ያውቀዋል፣ የአባቶችን ጠባይ ያውቀዋል። በዚህ ላይ ደግሞ ብላክሜል የተደረጉ በጣም ብዙ ናቸው። ብዙ ኮተት ነው ያለው፣ ብዙ ማንም ተነስቶ እንደፈለገ የማይዘልበትን ህወሓት የሰራችው ነው። በቃ በደካማ ጎናቸው ተይዘው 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 ተቀፍድደው እንዳይናገሩ ተብለው ቁጭ ያሉ አሉ። ወጣቱ ሲነሳ የማይሰበስበው ብትን የሚያደርገው በውስጡ የሚገባ የሚሰገሰግ ሞልቷል። እና ምንም እንደማይመጣባቸው አካል ግን የዛሬው አነሳስ ደግሞ ከጠበቁት በላይ ሊሆንባቸው ስራ ነው ያስፈታቸው። በእውነት ነው። ለዛ ነው አሁን ቢኒያምን ለቀቁት። እኛ አጀንዳውን ዘጋ፣ ወደ ራሳችን እንመለሳለን ማለት ነው። ነገር ግን አዳነች አበቤን ከተማ አስተዳደሩን ከመክሰሳችን በፊት እኛ ጋር ምንድን ነው የሆነው? እውነት ዛሬ የተደረገው ነገር እውነት ነው ወይ የሚለውን እንዲህ እንመልከት። እዚህ ላይ ነው ማስመር ያለብን። የተለጠፈልንን ነገር በሙሉ እንደተለጠፈልን እኝክ አድርገን ማበት መብላት አይደለም ያለብን፣ መግፋት። ለምንድን ነው በዛት ይሄ የመጣው? ለምንድን ነው ይሄ የተደረገው ብሎ የሚጠይቅ አይምሮ መፈጠር አለበት። እንግዲህ ትላንት ቅድም አይታል መረጃ ሲ እንዴት ማቀው ወዳጄ የሚነግረኝን አይታል። እከሌ የማንለው ሰው ተነስታ ጠቅዝመቱ ከሚሉት መካከል ሀገር ጥሎ መውጣቱ ሰምታል። በቦሌ ነው የተሸኘው፣ መንግስትን የሸኘው። እንግዲህ አሁን አረታው ስለው መነኝ ሲለኝ ሰምታል። የራሴ ወዳጅ ነው፣ ከሁነኛ ሰው ነው ያገኘሁት ዘመዴ ብሎ አሁን ስምን እከሌ እከሌ ብለን የምንጠቅሰው አይደለም።
እንዲህ አይነቱን ሴራ ማስፈረስ ማለት እንትን ማለት የምትችለው በዚህ መስመር ቶሎ ብለህ ከዛ መስመር ውስጥ ወጥተህ ወደዚህ መምጣት የተጀመረውን ነገር ማስኬድ ያስፈልጋል። እና የሆነው ምንድን ነው ያን እንደሆነ ደብዳቤው ተጽፎላታል ለከተማዋ ከንቲባ? አዎ ተጽፎላታል። ልብ በል ተመልከት። ተጠርታለች? አዎ ተጠርታለች። አልመጣም ብላለች? እሱ ላይ ነው የምንነጋገረው። ማን ይህ መረጃ ያወጣው? አንድ ሚዲያ፣ የቤተክርስቲያን ሚዲያ የሆነ አንድ ሚዲያ አወጣው። ከዛ ወደምናውቃቸው ሰዎች ሁሉ ስንደውል መኪና እንደተላከና አባታቱ ሊወጡ እንደሆነ እዛው እንዳሉ ነገሩ። የራሳችን ሰዎች እዛም ያሉት አባቱ። ወዴት ነው የሚሄዱት? ወደ ሸራተን። ለምንድን ነው የሚሄዱት? እንደዚህ እንደዚህ እንደዚህ። ስለዚህ እያንዳንዱ ጳጳሳት ጋር ተደወለና ምንድነው የምታደርጉ ሲባል ነው የተመለሱት፣ እንጂ አዳነች አበቤ መኪና ልካ መኪናው ቤተ ክህነት ደርሶ ሸራተን ሊሄዱ ነበር። እሷ ቀድማ ሄዳለች። እሱ እንመጣበታለን፣ አስታውሰኝ፣ እሱ እንመጣበታለን። ምንድን ነው ግን የሆነው? ቅዱስ ፓትርያርኩ አስቀድሞ ምን ሆነዋል? ቋሚ ሲኖዶስ አባላቱ እንግዲህ የምታውቃቸው ናቸው። አሁን ያሉት ቋሚ ሲኖዶስ አባላት ላይ አሁን ይህን እንግዲህ ይሄ ገበና እንደዛ ምናምን የምንልበት አይደለም፣ ስለ እውነት ይለፈን። ነገር ግን አሁን ያሉት የቋሚ ሲኖዶስ አባላት በእውነት ጠንካሮች አይደሉም። በእነዚህ ወራት ውስጥ እነዚህ ቋሚ ሲኖዶስ አባላት ከመጡ ጊዜ ጀምሮ ቤተ ክርስቲያኒቷ ላይ አንዳችም ነገር አልተሰራም፣ አንዳችም ነገር አላደረጉም። አብቅቷል አሁን የጊዜያቸው። አሁን የተተኩት ደግሞ ይገርመዋል። እጅግ አደገኛ በምስራቅ ሸዋ በክፉ ሁኔታ የሚከሰሱ አብያተ ክርስቲያናትን ያዘጉ ብዙ ነውሮች በሀገረ ስብከታቸው ውስጥ ያሉትን ሰው አምጥተው አድርገዋቸዋል። ከአቡነ ጎርጎሪዎስ መሞት በኋላ ያንን አካባቢ ያደነቆሩ ብዙ አብያተ ክርስቲያናት እንዲዘጉ ያደረጉ በእጃችን ብዙ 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 ነገር ያለ የኦሮሞ ልጆች እንደው በሚፈልጉት ቋንቋ እንኳን እንዳይማር ከባድ ተጽዕኖ ያደረጉ ለሀያ ምናምን ዓመት ከዛ ቦታ ሳይለቁ የተቀመጡ ሰው አሁን የቋሚ ሲኖዶሱ እንትን አድርጓቸዋል። ምክንያቱም ከዛ ከተነሱ ከዛ መነሳት አይፈልጉም። የኦሮሞማ አራማጆች ይዘዋቸዋል። ቦታውን ይፈልጋሉ ወይስ እኛ የምንሎትን ነው የሚሏቸው? እናንተ የምትፈልጉት እኔ ቦታውን መልቀቅ አልፈልግም የሚሉ ሰዎች ናቸው አሁን የተመረጡ። እውነቱን መነጋገራል። ቤተ ክርስቲያኒቷ ሽባ የሆነችው በራሷ ልጆች ነው። አቡነ ጴጥሮስ ስለጠፉ፣ አቡነ ሚካኤል ስለጠፉ መስቀላቸውን ይዘው ለምን የሚል ስለጠፉ ነው። እና ዛሬ የተፈጠረው ምንድን ነው? ያ ግርግሩ ተነሳ ማለት ነው። እና ግርግሩ ሲነሳ ያው ፌስቡኩን እንዳያችሁት ነው። እኔም በምናቤ አዳነች የምትለውን ብዬ አላገጡትን አይታችኋል። ሰሞኑን ሁላ ጻፍ እንጂ እንደዚህ የሆነ ምን አንድ ቀን ጽፌ አላውቅም። አይተህ ታውቃለህ? ይላል በቤተ ክህነት ጉዳይ ስጽፍ አይታችሁ ታውቃላችሁ? አንድ ቀን ጽፌ አላውቅም። ምክንያቴ ምንድን ነው? እመኑኝ፣ ቤተ ክህነቱ ውስጥ መዋቅሩን በቶሎ እግዚአብሔር ካልደረሰ በስተቀር ድምፅ ማጡ ናቸው። ድምፅ ማጡ እንግዲህ ነገሩ እንዲህ ነው። በተፈጠረው ግርግር ነው የበሰጩ ኦርቶዶክሳውያን ዳር እስከ ዳር የተቆጡ መስለዋል። አይታ እንግዲህ ያልመሰለ የለም። በአሁን ቤትም ያለ ሰው ብሏል በአቅሙ ማለት እና ያው መስለዋል የምልህ ለምንድን ነው? ቆይተው ሌላ አጀንዳ ስለሚሰጡን እና ስለምንረሳው ደግሞ ስለነገሩን። ምን ብለው ነግረውናል? ባለሾርት ሚሞሪያሞች ስላሉን እውነትም እኛ ባለሾርት ሚሞሪያሞች ነን ብለን አምነን ስለተቀበለ ነው መስለዋል ብዬ ያልኩት ማለት ነው። ለመከራዋ ጊዜ ስትቃጠል ቤተክርስቲያን፣ ስትገፋ ቤተክርስቲያን፣
ስትወድም ቤተ ክርስቲያን፣ ስትሰደድ ቤተ ክርስቲያን፣ ካህናቶቿ ሲታረዱ የተዋህዶ፣ ልጆቿ ሲገደሉ የተዋህዶ፣ ድርሽ ትንፍሽ የማይሉት ቃል አውጥተው የማይተነፍሱት የመንግስትን ዳረቆት የሚሰፈርላቸው ኦርቶዶክስ ጠሎቹ ሚዲያዎቹ የብልጽግና ወንጌል አማኟ ነቢያቸው ነቢይት ናት ከንቲባቸውና የከተማ አስተዳደሩን ወንጌላዊ ካቢኔ ለመከላከል ሲሉ ሲንፈራገጡን ተመልክተናል። በመሰረቱ የአዲስ አበባ ከተማ ከንቲባ የከንቲባ ጽህፈት ቤቱ በተለይ የመሬት አስተዳደር ምናምኑ ሙሉ በሙሉ በፕሮቴስታንቶች ተቀይሯል። ሌላው ደግሞ በሙስሊሞች ተቀይሯል። ኦርቶዶክስ ከሀገሪቱ የህግ መወሰኛ ምክር ቤት፣ ህግ አውጪ ምክር ቤት፣ ከከተማ ከንቲባዎች ምክር ቤት ኦርቶዶክሱ ወጥቷል። አሁን ስልጣን ማግኘት ስልጣን መያዝ የምትችለው ሃይማኖትን የቀየርክ ወይም ይሰመርበት ኦርቶዶክስ ሆነ ነውረኛ፣ ዳተኛ፣ ጉዳይ የሌለ ኤቲስት፣ ጨካኝ፣ ሙሰኛ፣ ጠጪ፣ ሆዳም ከሆንክ አትነካም። ያለበለዚያ ወይ መቀየር አለብህ እምነትን፣ ወደ ሁለቱ ሃይማኖቶች መቀየር አለብህ። አልቀይርም ካልክ ደግሞ ምንም አይነት ምልክት የማይታይብህ ማህተብ አንገትህ ላይ እጾማለሁ ማትል፣ እሁድ ቅዳሴ አለብኝ ማትል፣ ምክንያቱም እሁድን ሰንበትን ለማስረሳት አሁን ከተማ አስተዳደሩ ፕሮጀክት ይዞ ነው የሚሰራው። የጽዳት ዘመቻ ይላል፣ የሚቀርሰው አቴንዳንስ ይዛል፣ ማስ ስፖርት ይላል፣ የሚቀርሰው ይያዛል። እሁድ እሁድ እግዚአብሔር ያሳይ። አርብ አርብ ለሙስሊሞች እንዲሰግዱ የሚፈቅደው መንግስት፣ እሁድ እሁድ እናቶች ቤተ ክርስቲያን እንዳይሄዱ እንዳያስቀድሱ መጥረጊያና አካፋ አስይዞ ከቅዳሴ አስቀርቶ፣ ይሄ ልምምድ ነው ልምምድ ነው። ጠዋበል እውነቱን ነው ምንም ልምምድ ነው። ይህ ሆዳሙ ኦርቶዶክስ ሃይማኖቱን ከእናት ከአባቱ በውርስ የወሰደ አርብ ሮብ የማይጾም የማይጸልይ በሚስቱ የማይጸና ነውረኛ ዘላይ እዛ እዚህ እንጤት እንጣጥ የሚል ሰካራም ባለስልጣን ሆኖ ሌባ ሙሰኛ ሀገርንም ህዝብንም የሚያስለቅስ ስሙ ግን ገብረ ማርያም ኃይለ ሚካኤል ደብረ ጽዮን ገብረ ጽዮን እየተባለ የሚጠራ በእንደዚህ የተሸፈኑት ናቸው እንግዲህ ያሉት አሁን በከተማው አስተዳደር ማለት። ይህ እውነቱን መነጋገር ስላለብን ማለት እንግዲህ ከዛ ነው። አሁን ባለው መረጃ መሰረት መጀመሪያ ወጥቶ ነውሩን የጣፈው ድሬቲዩብ የሚባለው እንትን ነው የቢኒያም ወንድማችን ቢኒያም ቢኒያም ማለት የድሬዳዋ ልጅ ነው፣ የድሬቲዩብ ባለቤት ማለት ነው። ይፋቱ ይጋቡ በዛው ይፍሩ ነው። እኔ የማውቀው ነገር የለም እንጂ ይፋቱ ምን ይሉ ነው የማውቀው ነገር የለም እንጂ ከዶክተር ታውቃታላችሁ እንትን ላይ አንድ ሐኪም አለች ሆንሊያት ነው የምትባለው። ሆንሊያት ኤፍሬም አባታችን ኤፍሬም ነው ሆንሊያት የምትባል ልጅ ያገባልኝ ማለት ዶክተር ጥያቄ የምትመልስ ሕክምና የምትነግር ልጅ ይሆን። በጣም አንገቷ ላይ ክራይ ነበር እንግዲህ አሁን አላውቅም። እሷን ያገባል አብሮ ይኑሩ ይፋቱ አላውቅም። ቢኒያም በጣም የድሬዳዋ ልጅ ነው። እሱ ነው እንግዲህ የመጣው ማለት ነው። እንግዲህ ቢኒያም እውነት ይሁን ውሸት አላውቅም፣ ቤቲንግ የሚባል ቁማር አለ አሉ። አሁን እዛ አይተኸዋል ቢኒ? ኳስ ነገር ይመስለኛል። ብዙም አሁን ብዙ ባህር ዳር ይሄ አማራውን አለ በየቦታው ተለምዷል። ተለምዷል። አማራ ክልል አሁን ባህር ዳር ምናምን የሚጋደሉት በሱ ይሄ ቁማር ገቢው አንደኛው ለዚህ ለድሬቲዩ ነው ይባላል። ለድሬቲዩ ማለት እና እንግዲህ የሚገርምን አሁን ብዙ ክርስቲያን ብዙ የቤተክርስቲያን ልጆች በዚህ ሱስ ተጠምደው በቢቲንግ ሱስ ተጠምደው ያሉ ናቸው። እና ይሄ ድሬቲዩብ ነው መጀመሪያ ፖስት ያደረገ። ከጀርባ ማን እንዳለ እናውቃለን። ሃይማኖቱን ቀይሮ ሊሆን ይችላል አላውቅም። ከኔ ጋር ያወራ ነበር። የሚገርም ነው በኢትዮጵያ ስላለው ዩቲዩብን የፌስቡክ ዋና ተጠሪና የሚያልፈው በሱ ጋር ነው።
የሆነ ኮሚሽንም አለው። የኢትዮጵያ የዩቲዩብ ይሁን የምን የሆነ የመንግስቶቹም ዩቲዩቦች በሱ ላይሰንስ መሰለኝ የሚሰራው የሪጅኑ እንትንም እንደነበረ ሰምቻለሁ። እሱ ነው እንግዲህ መጀመሪያ የለጠፈው። ምን ብሎ ለጠፈ? አምጣልኝ። መጀመሪያ የለጠፈው ነበር። አምጣልኝ። መኪና ልከው ብያለሁ፣ ነግራቸዋለሁ። መኪና ልከው ያሏቸውን ስለምመለስበት ነው። ያ አምጣልኝ። መጀመሪያ ይሄንን ያደረገው እሱ ነው። ፈጠን በልልኛ ቢልዬ አጭሯን የድሬ ቲዩብን እንትን አምጣልኝ። ያው ምን አለ ሰበር ዜና አለና ድሬ ቲዩብ ተመልከቱት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበቤን ለማነጋገር በዛሬው ዕለት ቀጠሮ ይዞ እንደነበር አይዘነጋም ማለት። ሆኖም ግን በዛሬውም ዕለት ከንቲባዋ የከተማውን ዋና አመራሮች ይዘው ጥሪውን አክብረው ተመልከቱ ለስብሰባው በተያዘው ቦታ ቢገኙም ቅዱስ ሲኖዶሱ በራሳቸው ምክንያት በስብሰባው ላይ መገኘት እንደማይችሉ መልእክት በመላክ ተለዋጭ ቀጠሮ እንዲያዝ ጠይቀው ሳይገኙ ቀርተዋል። እግዚአብሔር ያሳያችሁ። የከተማዋን ከንቲባና ካቢኔ ቅዱስ መልአክ አደረገና የእኛን አባቶች የስርዓት የህግ ባለቤቶች ቀጠሮ አክባሪዎች ከዘመን ዘመን ቅዳሴ የማያስታጉሉ ሰዓት ማይ የሰዓትን አጠቃቀም የሚያውቁ አባቶቻችንን ለማህሌቱ፣ ለሰዓታቱ፣ ለኪዳኑ፣ ለቅዳሴው የጊዜን ጥቅም የሚያውቁ አባቶች የሀገር መሪ የከተማ መሪ አይደለም ሌላ ቀርተው የማይቀሩ ቀድሞ የሚገኙ አባቶችን እዛ ይገኙ ቀርተዋል አለ አጣጣል። እሷ ግን አክብራል። ከንቲባዋ አለ ተመልከት፣ ከንቲባዋ ተደራራቢ የህዝብና የመንግስት ኃላፊነቶች እያሉባቸው ለእምነቱና ለእምነቱ አባቶች ያላቸውን አክብሮት በተግባር ማሳየታቸውን የገለጹት ምንጮቻችን በቅዱስ ሲኖዶሱ በኩል የገጠመውን ችግር ከመግለጽ ተቆጥበዋል። እግዚአብሔር ያስ 3.1 ሚሊዮን ተከታይ ያለው ነው ይሄ ፔጅ። 3.1 ሚሊዮን ተከታይ ያለው ነው። እዚሁ ጋር ያዝልኝ ይህን መጣበታ። ባለፈው የመስቀል አደባባዩ ላይ ወጣቶች ወጥተው እንዲረብሹ እንዲናወጥና እዛ የተገኙት ወጣቶች ተቀጥቅጠው የመንግስት ጉልበት እንዲታይ የተሰራውን ስራ ታውቃለህ? ያ ፓስተር ዘላለም የሚባለው ሰው ወጥቶ አደባባዩ እንውረሳለ ወር ሙሉ ቢናገሩ መልስ የሚሰጥ ሲጠፋ ይሄ ፓስተር ያችን ቀርጾ እንዲለቅ ተደረገ። አደባባዩን እንውረስ፣ ማንም እንዳይቀር፣ ፕሮቴስታንት ይሁን እንዳይቀር አለ። እቺ ቁጣ ትቀሰቀሳለች። እውነትም ቀሰቀሰች። ከዛ ደግሞ የኛዎቹ ተነሱና ማንም እንዳይቀር አደባባያችን ምናምን አሉና በዛ ያን የሰሙ ልጆች ሄዱ፣ ተቀጠቀጡ። የጠሩትም የሉ ሂዱ ረሱም ያለውም ልጅ አልመጣም። እዛ እንትኑ ላይ አደባባዩ ላይ ይሁ በኋላ እንደተሳካ ሲገባው ያኛ ይቅርታ ጠየቀ። እኔ በሌላ ተርጉማችሁት እንጂ እኔ እንደዚህ ብዬ አይደለም፣ ይቅርታ አድርጉልኛል። ይሄ አጀንዳ ይባላል። አጀንዳ ይባላል። አጀንዳ ይቀርጹና ያበሳችሁና ሀሳብ በሙሉ እዚህ ላይ እንዲሆን የደቡብ ያፈርሱ በኢትዮ 360 የተለቀቀው ጉድ እንዲሸፈን። የአማራ አመራሮች አረቄ ጠጪዎች ናቸው። ከአማራ ጋር ማበር መበላት ነው። እኛ ኦሮሞማን ደግፈን መጠቀም አለብን። ስንዴ ከህወሓት ጋር ተቃቅፎ ከህወሓት ጋር ኖሮ ነው የበለጸገው። እኛ ከአማራ ጋር ሆነ ሴማውያን ብንሆንም እነሱ አስመቱን አስቀጠቀጡን እንጂ አልጠቀሙንም። ስለዚህ አስተላለፋችንን እናስተካክል ብሎ የሚገርም ነገር የተናገረው። ለምንድን ነው ከአማራ ጋር የማንሆነው? የአማራ አመራሮች ሰካራሞች ናቸው፣ አረቂያሞች ናቸው፣ ጠጪዎች ናቸው። ለህዝባ እንኳን ራሳ እኛን ራሰ የህዝባቸውን አያድኑ ነውረኞች ናቸው ብሎ የተናገረውን ትልቅ አጀንዳ ለመሸፈን ሲባል ነው ይሄ አጀንዳ የመጣው።
ይህ አጀንዳ ይመጣው። ስለዚህ ይህን ትተን ያንን ነው እኛ መተንተን ያለብን፣ ያንን ነው ማንሳት፣ ያንን ነው አርገብግበን ወደ አደባባይ አምጥተን እውነቱ እንዲወጣ ማድረግ ያለ። ምክንያቱም አቶ ርስቱ የተናገረው በጣም ብዙ ነገር አብይ አይደለም ክልል ሀገር መሆን ትሆን ትችላላችሁ ብሎናል። ስለዚህ ክልል ለመሆን መሄድ ያለብን ሲዳማ ክልል መሆኗ ትክክል አይደለም ያልተናገረው የለም። ያ ሰው ያን አጀንዳ ለማስረሳ በዚህ በኩል ፋኖ እንመቷለን፣ ፋኖ ይጠረጋል ብለዋል። ለዛ ፋኖ አማራው ዝግጅት ላይ ነው ያለው። ያንን ለማስረሳት የመጣ ነገር ነው። ስራ ፈተው የፈጠሩት ይህንን ኦርቶዶክሳውያን ልታውቁ ይገባል፣ ልታውቁ ይገባል። እንዲህ ነው ወይ የሆነው? አይደለም፣ እንዲህ አይደለም የሆነው። ምንድን ነው የሆነው? እሱን እንመለከታለን። ምንድን ነው የሆነው? ከኔ ጋር ነው ሰው ሰው አለ። ቢኒ ብቻዬን እንዳለ አለ። አንድ ላይ ወደ 7000 ሰው ይታየኛል በፌስቡክ እና በዩቲዩብ። ሼር አድርጉት፣ ሼር አድርጉት፣ ሸራ ምንድን ነው የሆነው? ደብዳቤ ተጽፏል? አዎ። ለከተማ ከንቲባ ተጽፏል? አዎ ተጽፏል። እሱም በደንብ እንነጋገራለን። ተጽፎ የመጀመሪያውን ቀርታለች፣ የመጀመሪያውን ቀርታለች እሷ ማለት ነው። ደርስ ለማስያዝ ስለፈለግኩኝ ነው፣ እንዴት እንደማደርገው አላውቅም። ይሄ እንዳለ እዚሁ እንዳለ ተቀምጦ ማለት ነው። ድሬቲዩብ ሁለቴ ነው የጻፈው። አንደኛውን ይቅርታ ሳይጠይቅ ነው የለጠፈው። እናመጣዋለን፣ በኋላ ታመጣዋለን። ከዛ የከተማ አስተዳደሩም ጻፈ፣ እሱንም ታመጣዋለን። ኦኬ፣ ያኛውን ስለምንመልሰው እቺን ጨርሰንን እቺን ጨርሰንን ሁለተኛውን አምጣልኝ። የዚህ የከተማ አስተዳደሩን አምጣልኝ፣ የከተማ አስተዳደሩን አምጣልኝ። ድሬቲዩብ ጻፈ፣ ከዛ በኋላ የከተማ አስተዳደሩ ደግሞ ማለት የከንቲባ ጽህፈት ቤቱ ደግሞ አንድ ጊዜ ጻፈ። ጽሁፋቸውን ተመልከቱ። የዚህኛውን ትመለከታላችሁ፣ ቀጥሎ ደግሞ ትመለከታላችሁ። የከተማ አስተዳደሩ አርማ ያለበትን አምጣልኝ እና የከተማ አስተዳደሩ እንዲህ ብሎ ጻፈ ማለት ነው። ስለበዛ ነገሩ ደርዝ ለማስያዝ እየሞከርኩ ነው፣ በማስታወሻም በዚህም በስልኬም ስለጻፍኩ ማለት ነው። ከዛ ያው እንግዲህ የድሬቲዩብን ተመልከቱ። ከዛ አዳነች አበቤ ደግሞ የምትመራው ቡድን እንዲህ አለ። ምን አለ? በዛሬው ዕለት በመስቀል አደባባይ አስመልክቶ የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ይዘው እንደነበር ይታወቃል። በዚህም መሰረት የከተማ አስተዳደሩ አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆንም ቅዱስ ሲኖዶሱ በላከው መልእክት ዛሬ ስብሰባው ላይ መገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል። የአዲስ አበባ ከተማ አስተዳደር ሁሉ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለመወያየት እና አብሮ ለመስራት በማናቸውም ሁኔታና ሰዓት ዝግጁ መሆኑን ለማሳወቅ እንወዳለን ብሎ የከተማ አስተዳደሩ ጻፈ። ቢ ድሬቱን የጻፈውን አይታል። ያ ነውረኛ። ከዛ የከተማ አስተዳደሩ ደግሞ ይህንን ጻፈ። እንግዲህ ከወር በፊት የአዲስ አበባ ሀገረ ስብከት ብፁዓን ሊቃነ አባቶች ይሄን የመስቀል አደባባዩን ጉዳይ ሊያንጣግሯት ቢሮዋ ሄደው ምንድን ነው ያለቻቸው? አዳነች አቤቤ ስፈልጋችሁ ነው የምትመጡት፣ እኔን ስትፈልጉኝ አይደለም፣ ስራ አለብኝ፣ ሂዱ ከዚህ ብላ ውሻ አድርጋ ነው የመለሰቻቸው። ውሻ ይቺን ይኸውልህ፣ የሁለት ሺህ ዓመት ሶስት ሺህ ዓመቷን የያዘች ታላቅ ቤተክርስቲያን አዳነች አቤቤ የምትባል ትናንት በልጅነቷ ቤተክርስቲያን ናት የጠምቀቻ ኦርቶዶክስ የነበረች ናት። የአባቶችን ክብር ታውቃለች። ዛሬ ጊዜ ሰጠኝ ብላ ቀን ወጣልኝ ብላ ዘመኑ የኔ ነው ብላ ሃይማኖቷን ስለቀየረች ይችን ታላቅ ቤተ ክርስቲያን አዋርዳ ሌለክት አዋርዳ ዞር በሉ ከዚህ ብላ ማለት ስራ አለብኝ ጥፉ ከዚህ ነው ያለች። ሁለት ነገር ማንሳት እንችላለን። የድሬቲዩብ 3.1 ሚሊዮኑ ህዝብ ኦርቶዶክሳዊ ነው አይደለም? ንገረኝ። የለበትም ምንም ጥያቄ የለውም። ብዙዎቻችን እኛው ነን ኦርቶዶክሳዊ ነው እዛ ያለው። ዩቲዩቡ ላይ ሰብስክራይብ ያደረገው ማለት ኦርቶዶክሳዊ ባየው ቁጥር ኦርቶዶክሳዊው ገንዘብ ያገኛል አያገኝም? ተቋሙ ያገኛል።
ያገኛል። በገዛ ቢላዋ ለአራጁ ገንዘብ የሚሰጠው ማን ነው? እኛው። አንዳንድ ሰዎች አሁን ጌቱ ተመስገን 1 ሚሊዮን ተከታይ አለው ይሄው እንደዚህ እያለ እየጻፈ ነው ብለው ይልኩልኛል። እኔ ጌቱ ተመስገን የሚባል አይመጣልኝም። ላይክ አላረኩትም፣ ሰብስክራይብ አላረኩትም፣ አይመጣልኝም። ሰዎቹን እላቸዋለሁ፣ ማን ይሁ አላችሁ? እናንተ አላችሁ ላይክም ታረጉታው። አንድ ቀን ገባሁኝና ፍሬንድስ የሚለው ጋር ስገባ እንዳለ እኔ ማቃቸው ናቸው። እንዳለ እዛ ሆነው ነውር የሚጠጡትም እነሱ ናቸው። ከዛ ፈንደሪ ምናምን ይላሉ ማለት ነው። ይሄ ትክክል አይደለም። ሙስሊም ወንድሞቻችን ዩቲዩብ ላይ ገብተው ሲሰዳደቡ ውለው በመሰዳደባቸው ብቻ ገንዘብ ለዚያ ተቋም ሰጥተው የሚመጡ ወንድሞች አሉ። ማን ሄዱ አላችሁ? ለምንስ ሰው ቤት ሄዳችሁ ትረብሻላችሁ? ለምን ሰው ቤት ሄዳችሁ ታያላችሁ? ለምን ሰው ሄዳችሁ ቤት ሄዳችሁ ትመጠብጣላችሁ? ሰው ገንዘብ እየሰጠ ይመጠብጣል? ሃይማኖቱን ያሰድባል? የእመቤታችንን ስዕል፣ የክርስቶስ ሠምራን ስዕል፣ የቅድስት አርሴማን ስዕል ይዞ በፕሮቴስታንቶቹ ፔጅ ላይ በሙስሊሞቹ ፔጅ ላይ እየገባ ሽንጡን ወገቡን ይዞ እየተሞጣሞጠ እየተሳደበ ገንዘብ ከፍሎ ዶላር ከፍሎ እግዚአብሔር ያሳቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ግን ገጻቸው ላይክ አያደርግም። ምቀኛ ስለሆነ ምቀኛ ጠላት ማደለብ ስለሚሆን አሁን እኔ እንዲያልፍልኝ አይፈልግም። አንተ እንግዲህ እንዲያልፍልህ አይፈልግም። ኢትዮ ቤተሰብ እንዲያልፍለት አይፈልግም። አይፈልግም። ጠላት ነው የሚቀልበው። ቤት ከጠላት ጋር ሲሰልፍ አንደኛ እንግዲህ ተመልከት፣ ከተማ አስተዳደሩ እንዲህ ያለ ሂድ ቀጥል፣ የፋናን አምጣ። የማን ነው ስሙ? የፋና ሳይሆን ዋልታ፣ ዋልታን አምጣ። እንግዲህ በአዲስ አበባ በወይ ብላ ያሁላ ሰው ተገድሏል። ሁለት ሰው ተገሏል፣ ሞቷል። የአዲስ አበባ ምንም የዘገቡት ነገር እስጢፋኖስ ተደብድቧል፣ የዘገቡት ነገር ይሄ ደግሞ ያው መጣ ዋልታ ነው። ይሄን የሚለው ስንገደል ስንሞት አይዘግቡልንም። አሁን እንዲህ ብሎ መጣ በዛሬው ዕለት በመስቀል አደባባይ እንግዲህ ከላይ እንትን ለማለት ተዋህዶ የሚለውን ህንካት ከተማ አስተዳደሩ ከኢትዮጵያ ኦርቶዶክስ ተዋህዶ የሚለው ህሱ አይደለም፣ ህሱ አይደለም። ቀሽሞች ብሔራዊ ቴሌቪዥን ይዘው ብሔራዊ ፔጅ ይዘው ተዋህዶ እንደዚህ አይደለም የሚጻፈው፣ ተዋህዶ እንደዚህ አይደለም የሚጻፈው። ህ እቺ አይደለችም፣ የተዋህዶ ህ እቺ አይደለችም። በታችም ወርደዋል። ይሁን ጥር 25 ብለው የአዲስ አበባ ከተማ አስተዳደር እንደ ሁልጊዜው ከኢትዮጵያ ኦርቶዶክስ ተዋህዶ ብለዋል። እንዲህ አይጻፍም። መሀይም ብቻ ነው እዛ ያለው ጊዜ የሰጠው ማንበብ መጻፍ የማይችል ሆሄያትን ፊደላትን የማያስተካክል ኤዲተር የሌላቸው መንገደኞች ክብር የሌላቸው ናቸው። ቤተ ክርስቲያኒቷን በዚህ መጠን የሚሰድቧል እታችም ይወጥቷል። በዛሬው ዕለት የመስቀል አደባባይን አስመልክቶ ከተማ አስተዳደሩ ከኢትዮጵያ ኦርቶዶክስ ተዋህዶ ተዋህዶ ይሄ አይደለም ቤተ ክርስቲያን ቤተ ከዛ ስፔስ ክርስቲያን ነው የሚባለው። እናስተምራቸው እንጂ ለዚህ ነው ሰገጤ ሰገጤ መሀይም እንዴት አጀንዳ ይሰጠኛል ብለው። ለዚህ ነው ፊደል የማይችል ሆሄያት የማይችል። በዚህ መሰረት ከተማ አስተዳደር አመራሮች ቀጠሮ በተያዘበት ቦታና ሰዓት የተገኙ ቢሆንም ቅዱስ ሲኖዶሱ በላከው መልእክት ዛሬ ስብሰባው ላይ ለመገኘት ባለመቻላቸው ሌላ ተለዋጭ ቀጠሮ እንዲያዝ በመጠየቅ የዛሬው ስብሰባ ሳይካሄድ ቀርቷል። ለዚህ ነውረኞች ናቸው። ዋልታ የእኛን ሞት ይዘግባል፣ መቃጠል ይዘግባል፣ አይዘግብም። ለዚህኛው ሲሆን አንደኛ ቀጥል፣ ያኛውን አምጣልኝ፣ የድሬቲዩብ ያመጣውን ሁለተኛ ጊዜ ጻፈውን አምጣ። ያኛውን እንግዲህ ድሬቲዩብን ከጠዋት ጀምሮ ሰዎች አንሰብስክራይብ እያደረጉት ላይኩን እያነሱ አፈር ከድሜ ሲያበሉት ይቅርታ ሳይጠይቅ ሌላ ነገር ፖስት አደረገ። ምን ብሎ እንመልከተው። ያ ቤተ ክርስቲያንን አፈር ከድሜ ያበላበትን ተወና ይህንኑ ራሱ ማነው ስሙ እነ ዋልታ የሚጽፉትን አመጣ። ምንድን ነው የቀየረው?
ከላይ ያሉትን ወስዷል። ያው አንድ ላይ አይደለም የሚሆኑት ከአሩሲ ይሄ የተዋህዶ ማዕከል የሚባለው ከነሱ ወሰደ። ለምን መሰለህ? በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ቢያስተላልፍም በስብሰባው ምርጫ አለመግባባት ምክንያት ስብሰባው ሳይካሄድ መቅረቱ ተሰምቷል ይላል። ጽርሐ መንበረ ፓትርያርኩ የሚለውን ቃል በቃል የወሰደው እነ መርጌታ ብርሃኑ ተክለያሬ መጀመሪያ አውጥተውት ከዛ በኋላ ለእኔ አይታየኝም አንስተውት ይመስለኛል። ከዛ ነው ያለው የወሰደው ማለት ነው። ከንቲባ አዳነች አበቤ በስብሰባው በሸራተን አዲስ ሆቴል እንዲሆን ጠይቀው፣ አዳነች አበቤም አይደለም ስማ፣ አቢቤ ነው ስማ፣ አዳነች አቢቤ ነው። ይህንን የምናስተካክል እንደኛ አበቤ ብሎ ነገር የለም፣ አቢቤ ነው የነገሩ። እንደዛ ነው ኦሮሞቹ የሚሉት፣ እንደዛ ነው። በሸራተን አዲስ እንዲሆን ጠይቀው የተገኙ ቢሆንም ተመልከት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስብሰባው ቤተክርስቲያኒቱ ዋና መስሪያ ቤት እንጂ በማናቸውም ሆቴል እንደማይደረግ በመወሰኑ ስብሰባው ሊካሄድ እንዳልቻለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንጮች ገልጸዋል። ይህም አረፍተ ነገር አነጋገሩ ራሱ ትክክል አለ። የቅዱስ ሲኖዶስ ስብሰባ መቀጠሉ ታውቋል። መጀመሪያ ያለው ለዛ ይቅርታ አልጠየቀም። እኔ ሁለት ሰዎች ይህንን ሬትዩብን ልክ አግቡልኝ ብዬ ነበር። ስንት ነበር መጀመሪያ የነበረ? ከመጠየቄ በፊት ንገር፣ ስንት ነበር የነበረ? ኦርቶዶክሳውያን የሆናችሁ ከዚህ ዩቲዩብ በአስቸኳይ ውጡ ብዬ ስል ስንት ነበር የነበረ? 1 ሚሊየን ነው? አረ 3 ሚሊየን 200 ስንት ሺህ ነበር? እስቲ አምጣው አምጣው አምጣው። ልክ የለሃለሁ፣ ልክ የለሃለሁ፣ ልክ የለሃለሁ። እኔ ሁለት ሰው አንድ ሰው ሰምቶኝ ያንን ካደረገ ለእኔ ትልቅ ነው። ሚሊዮኑ እዛው ይቀመጥ ይዘያገባል። ነገር ግን ይሄንን ውርደት ቤተክርስቲያኒቷን አለማክበር የመጣው የቤተክርስቲያኒቷን ልጆች ናቸው። ሚዲያዎቹን ኢቢኤስን ምናምን እንትን የሚሉት ስንት ሰው ነው የነበረው? 3.1 ሚሊዮን ነው የሚለው። 3.1 ሚሊዮን 27835 ሰው ነበር የነበረው ማለት ነው። እንግዲህ አሁን አማኑኤል የምትለው ልጅ ምናምን ሁሉም እንትን ናቸው በአጠቃላይ። እሺ ግለጠው፣ ሌላውን ግለጥ። ሌላ አምጣ አምጣ። አይ ሌላ ሌላ አሁን ስንት ሰው ስንት ሰው እንደቀረ አምጣ። ልክ የለህም። ይሄ እናሱ አንዴ ላዘጋጀው። ቆይ ዘመዴ ይቀርታል። በደንብ ዲቴሉን እያወቅን እያየን ጥቃቅን ናቸው የምንላቸውን ነገሮች እያወራን እያስተካከልን መሄድ ስላለብን ህብረት ያስፈልጋል። ተቋም ስለሌለ እንዲህ አደራጅቶ የሚመራ ተቋም ስለሌለ እንዲህ ባገኘነው አጋጣሚ እኛ እርስ በራሳችን ማድረጋል። ላይክ ያደረጋችሁ አሁን ይህንን ዲስላይክ አድርጋችሁት በቃ፣ ፎሎ የምትሉ አንፎሎ በሉት አለቀ። የምትከተሉት ሰዎች በሙሉ ውጡ ውጡ። በአጠቃላይ ውጡ ውጡ። አንተ በለልኛ። እሽ እሽ፣ ያው ላወጣው ነው። አሁን ላይ ያለው ስምንት መቶ ምናምን የነበረው 38 ደርሷል። በቃ ቢያንስ 700 ሰው ወጣ። 700 ሰው ማለት ቀላል አይደለም። በቃ በቃ ሁለት ሰው ከወጣ ሁለት ሰው ከሰማኝ በቂ ነው። አንድ ሰው ከሰማኝ በቂ ነው። እኔ ለሚሊዮኑ አይደለም የምጨነቅ። እነሱም ቶሎ ብለው ወደ ለምን? ምክንያቱም ገንዘቡ ይሄ ነው። ገንዘቡ ሰብስክራይብ ነው። ገንዘቡ እየታወቀ ነው አይደል? ቢዝነሱ ገንዘቡ የት እንዳለ ይታወቃል። ለዚህ ገንዘብ ቀላጆች ደግሞ እኛ። ስለዚህ ይህ የሆነ ቃለ ኢትዮጵያ ኦርቶዶክስ ተዋሕዶ እሷን ከተማ ከንቲባዋንና የከተማ አስተዳደሩን ካቢኔ የሚያጀግን ከዛ በኋላ የቤተክርስቲያን አባቶችን ደግሞ የሚያኮስስ በእውቀት በጊዜ የማይመሩ ቃል አባይ ሰዓትና ጊዜ የማያከብሩ ተደርገው ዜና ሰርተው በየገጻዎቻቸው እንደለጠፉ አይታችኋል።
ይሄ የሆነው ማለት ከኛ ወገን ግን እስካሁን አንድ ሚዲያ ብቻ ነበር የነገረው፣ እሱም አጥፍቶታል። ሁሉም ጋር ገብቻለሁ፣ ማህበረ ቅዱሳን ጋር ገብቻለሁ፣ ኢትዮጵያ ኦርቶዶክስ ቴሌቪዥን ጋር ገብቻለሁ፣ ምናምን ላይ ገብቻለሁ። መምህር እና ኢትዮ ቤተሰብ እንደገና ደግሞ አንተ ምናምን ከነዛ አግኝቶ የተወራውን ካልሆነ በስተቀር ማንም ይሄ ነው ብሎ እንትን ያለ አላውቅም። ያኛውም ቢሆን ደብቆታል፣ ኢትዮጵያ ያለው ደብቆታል። በወቅቱ የተፈጠረው ጫጫታም ከዚህ ሚዲያ በኩል የተገኘ መረጃ መነሻነት ነበር። በጨዋዮቹ አይፈረድም። ቀደም ብሎ ይሰማኝ የነበረውና ሀሳብ አልሰጥበትም ብዬ ችላ ብዬ ያለፍኩትን በኋላ ላይ ግን እየቆየ ሲመጣ ደስ የማይለውን ነገር ዛሬ ካልተናገር ነው በኋላ ከምጸጸት ብዬ ነው አሁን ዛሬ ወጥቼ የገባሁት። ሰነዶች እጄ ላይ አሉ፣ በጣም ብዙ ሰነዶች እጄ ላይ አሉ። የተደረጉት ነገሮች በሙሉ እጄ ላይ አሉ። ምንድን ነው የሆነ? ምንድን ነው የሆነ? መጀመሪያ የከተማ ከንቲባዋ የተጠራች ጊዜ ልብ በለ ከተማ ከንቲባ የተጠራች ጊዜ አልመጣምም ያለችና ቀረች የተባለ ጊዜ ነበር። ያኔ ትመጣለች ተብሎ ሲጠበቅ ሳትመጣ ትቀራል። ከዛ ወደ ሶማሌ ክልል ነው ምናምን ትሄዳል። ወዲያው ደግሞ ቅዱስ ፓትርያርኩ ታመሙ፣ አቡነ ሚካኤልም ታመሙ ተባሉና ወደ ማዕከል ገቡ። ወደ የኮሮና ተይዘዋል ተብሎ ማለት ነው። እና እኔ እከታተል ነበረ፣ ሀሌሉያ ሲባል ምናምን ሲባል የፖሊስ ኃይሎችን ሌሎችንም እከታተል ነበረ። እንግዲህ ቅዱስ ፓትርያርኩ ይኑሩበት አይኑሩበት አላውቅም እንጂ ስብሰባው ላይ እንዳትገኝ የተደረገ ነገር ነው። እሳቸው ታመዋል ተብሎ ሆስፒታል ከሄዱ በኋላ ሲመረመሩ ኮሮና፣ እንግዲህ ለእኔ የደረሰ መረጃ ኮሮና የለብዎትም ወደ ቤት መሄድ ይችላሉ ሲባል ሰራዊት መጣና የፌዴራል ፖሊስ አይረፉ እዚሁ ብለው እንደ ቁም እስር ነበር የተያዙ እሳቸው። ምክንያቱም በሲኖዶሱ ላይ ጠንካራ ሀሳብ በማንሳት ትምጣ ትጠየቅ በማለት ይሞግቱ ከነበሩት አንዱ አባቶች አንዱ እሳቸው ስለነበሩ በኋላ ላይ ይስማማ ይስማማ የማውቀው ነገር የለም። ወደ ቤት እንዲመለሱ ተደርጓል። ቤታቸውም ሆነው ማንንም እንዳያገኙ ተደርጓል። ከኮሮና ጋር በተያያዘ እንዳልሆነ 100% እርግጠኛ ሆኜ ነበር። ቁርጣችሁን ወቁ። አሁን አንድ ማፊያ ግሩፕ እዛ ገብቷል። ማፊያ በእንደም ያለ ማፊያ ግሩፕ ገብቷል። ሁለቱ ብፁዓን ሊቃነ ፓትርያርኮች አልሞት ስላሉት ነው አሁን እዛ የሚሆኑትን ያጡት እንጂ ፓትርያርክ ለመሆን ተመዳድበው እጣ ተጣጥለው የተቀመጡዋል። አልባሳቱን አሰፍተው ሁሉን ነገር አሰፍተው የተቀመጡዋል። ዘር የሚቆጣጠሯሉ። አሁን ከኦሮሞ ነው የሚሆነው ስለተባለ ይህን ድጋፍ ለማግኘት ሽኩቻው የሚገርም ነው። ግብዣው፣ ስጦታው የሚገርም ነው። ሎቢው ልክ እንደ ካቢኔ ምርጫ እንደ አሜሪካ የሴናተሮቹ ምርጫ እንደ ሪፐብሊካን እና ዲሞክራት ሆነው ሌላ ፍትጊያ ውስጥ ነው ያሉት። ሌላ ፍትጊያ ውስጥ ተመልከ። ከዛ ደግሞ ይቆጣጠራሉ። እሱ እኮ ኦሮሞ ቢሆንም ኦሮሞ ቢወለድም ምንጩ ሰሜን ሸዋ ነው፣ የምንጃር ሰው ነው የሚሉ ደግሞ አሉ። እኔ ግን የተወለድኩት እዚህ ነው፣ አባቴ ይሄ ነው፣ አያቴ ይሄ ነው። እሱ እንደውም ቁቤ በደንብ አይችልም ምናምን የሚለዋል። ሌሎቹ ደግሞ የሚመጣቸው ይሄ የኦሮሞማው መንግስት ስለሆነ ምንድን ነው መንግስት የሚጠላው በሚለው ሄደው ዋናው ባንዲራ ነው፣ ስለዚህ ከክልሌ ከሀገረ ስብከቴ ባንዲራ መጥፋት አለበት ብለው በንግስ ላይ በጥምቀት ላይ አንድ ባንዲራ እንዳይያዝ የሚያደርጉ ሰዎች አሉ። አሁን አንደኛው ሊቀ ጳጳስ ይገርማል፣ በአሁኑ ጥምቀት ላይ በግልጽ ማለት ነው እኛ የሞተልን ክርስቶስ ነው፣ ባንዲራ ጨርቅ ነው። ልክ እንደ መለስ ዜናዊ ማለት ባንዲራ ጨርቅ ነው። ባንዲራ ካልተሰቀለ ምናምን ካላለ ብላችሁ እዚህ የሰው ህይወት መጥፋት የለበትም። ለአንድ ሰው አይደለም፣ ለከተራ ለጥምቀት ለሄደው ህዝብ በድምፅ ማጉያ እመነኝ። ይሄ ሁላ እንትን ማቅረቢያ ነው። ይሄ ገባ ምንድን ነው የሚባለው? እጅ መንሻ ማቅረቢያ ነው።
እኔ የበለጠ ለኦሮማ ታማኝ ነኝ። ባንዲራ አጥፍቻለሁ፣ እንደዚህ አድርጌያለሁ፣ የአማራ ቄሶችን የአማራ ምናምኖችን አጥፍቻለሁ ብለው ሌላ ሽኩቻ ውስጥ እውነቱ ይሄ መታወቃል። እግዚአብሔር ብሎ ደግሞ ብፁዕ ወቅዱስ አቡነ መርቆሬዎስን አንደበታቸውን አርምሞ ዝም አደረገና ከዛሬ ነገ ይሞታሉ፣ ከዛሬ ነገ ይታመማሉ ሲባል ሞትም ሕይወትም የማን ንገረኝ? የእግዚአብሔር ሞትም ሕይወትም የእግዚአብሔር። የሾመ ማን ነው? እግዚአብሔር አይደለም? እኚህኛው ደግሞ አካለቧቸው በትግሬነታቸው መጡባቸው፣ አካለቧቸው። ብረት በቃ ብረት ሆኖ ቁጭ ወያኔ ነው አሏቸው። ብረት መንበሩን አለቅም፣ ግደሉኝ። ከስራቸው ረዳታቸውን እነ ሙሴን እነ ማነባ ወስዶ አሰሩባቸው። ብረት በንዴት በብስጭት ሸምግለዋልና በደም ብዛት በልብ ድካም ዘጭ እንዲሉ ነው የተፈለገው። ዳዊታቸውን ይዘው ያልፋል ይሄ ጊዜ ግጥም ዙሪያቸው ያሉትን መጥተው የሚያወሯቸውን አባቶች ምናምን ወስደው አስተው የትግራይ ካህናት የተባሉትን በሙሉ ለቅመው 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 የዘጠና ዓመቱን ሽማግሌ በሙሉ ወስደው ጣቢያ አጎሯቸው። እሳቸው እግዚአብሔር ወይ ፍርድን ስጥ፣ እግዚአብሔር ወይ ምሕረትን አምጣ። ደግሞ ቅዱስ ፓትርያርኩን እነ አባ ሕፃን የመሳሰሉ ልጆች ሌሎቹ እንደገና ሰልፍ አስወጥተው ሰልፍ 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 አስወጥተው እሳቸው ቢሮ ሰው እንዲገባ አድርገው ሌባ ጁንታ ወያኔ ይውረድ አሰኙ። ዝም እሳቸው ዝም ዝም አብዱ አብደዋል። አሁን እዛ አካባቢ ያሉ አብደዋል። ምክንያቱም ደርግ የራሱ ርዕዮተ ዓለም አለ፣ ሶሻሊስት ነው አይደለ? ኢህአዴግ ደግሞ ሶሻሊዝምንና ኢምፔሪያሊዝምን አንድ ላይ ቀላቅሎ አብዮታዊ ዲሞክራሲ ዲሞክራሲንና አብዮት እግዚአብሔር ያሳይ ዲሞክራሲን ከዚህ አብዮትን ከዚህ ያመጣና ግጥም አድርጎ አብዮታዊ ዲሞክራሲ የራሱ ፍልስፍና አለ። ኢህአዴግ ቁጥር አለ። ይህ ኢህአዴግ ቁጥር ሁለት ደግሞ የራሱ ፍልስፍና የለውም። ይህ ኢህአዴግ ቁጥር ሁለት ብልጽግና ይባላል፣ ፍልስፍና የለውም። ብልጽግና ማለት አንድ ሰው ነው፣ አብይ የሚባል ሰው ነው። መጨረሻው መጀመሪያው አብይ እንዲህ ብለው እንዲህ ብለው እንዲህ ብለው በእንትን ታሪክ የአብይ ፌስቡክ ላይ የጻፈው ዜና ሆኖ ሲነበብ በኢትዮጵያ የታየ ጠቅላይ ሚኒስትር አብይ አህመድ በፌስቡክ መገጻቸው ላይ ዛሬ እንደዚህ ብለዋል ብሎ በሁለት ሰዓት ዜና ላይ የምትሰማው ነው። መደመር የሚባል መላቅጡ የጠፋ ይሄን ከዛ ማትይዘው ስብከት ማትለው አሁን የራሱ ርዕዮተ ዓለም የለውም። ማ የአብይ መንግስት ደርግ ሶሻሊዝም ስለነበረ የቀደሙት ጳጳሳት ቤተክርስቲያንን ፈረጃትና ፊውዳል ናት ብሎ ፓትርያርኳን ገደለ፣ በጥይት እንትን አንቆ ገደለ፣ ቀበረ፣ አዋርዶ ቀበረ። እሱም ተዋርዷል። ቤተክርስቲያኗን አዋረዳት፣ መሬቷን ቀማት። ደርግ የመጣበትን ጣጣ በኋላ ነው አሁን የባነ ነው ማድረግ አልነበረብኝም ብሎ ማለት ነው። ህወሓት የደርግ ልጅ ነው መጣ። ህወሓት ስትመጣ ደግሞ እንደ ደርግ መግደል ፈራች። ደርግ ጳጳሱን በመግደሉ እሷ ዜና ትሰራ ከርማለች። ገባ? የኢትዮጵያን ቤተክርስቲያን ፓትርያርክ አንቆ ገሎ ጨካኝ መንግስት እያለ ወታደር ስትሰበስብ ታጣቂ ስትሰበስብ ስለቆየች አሁንም እሷ አቡነ መርቆሬዎስን ብትገል ሌላ ታጣቂ ይነሳብኛል፣ አማራ ይነሳብኛል አለችና ቶሎ ይውጡ ብላ በኬንያ በናይሮቢ ሸኝታ አሜሪካ አደረገች። በኋላ ጣጣ የመጣባት ለምን? አሜሪካ የሄዱት ፓትርያርክ እዛ ሲኖዶስ አቋቋሙ፣ ፓትርያርኩ መንበሩን ሰሩ፣ ጳጳሳትን ሾሙ፣ ቤተክርስቲያን ጉዞ ቀጠለች። አሜሪካ ያለችዋ ቤተክርስቲያን በአሜሪካ ጉዞ ስትቀጥል ወደ አውሮፓ ወደ አፍሪካ ኤዥያ አውስትራሊያ ተስፋፋች። ተመልከት፣ ዋነኛዋ ቤተክርስቲያን በአውሮፓም በአሜሪካ በካናዳ የተስፋፋችው የስደተኛ ቤተክርስቲያን ጳጳሳቱ ወታደሮች ናቸው። አይቶ እንደሆነ ግንቦት ሰባትን ሄደው ብፁዕ አቡነ መቃሪዎስ ግንቦት ሰባትን
ኤርትራ በረሃ ሄደው ታገሉ ምናምን በገቢ ማስገቢያ ኢቨንቶች ላይ ተገኝተው ጨረታ ቅዳሴ መሀል አሁን ዛሬ ጳጳሳት የሆኑት ኢትዮጵያ የገቡት ከአብይ ጋር የገቡት ጳጳሳት ቅዳሴ መሀል መጥተው ምዕመናን እንደምን አደራችሁ፣ እግዚአብሔር ይመስገን። አይታችኋል እንግዲህ ወልዲያ ላይ የአስራ ሁለት ዓመት ህፃን በጥይት ተመቷል። አዎ አሁን ከቅዳሴ በኋላ ታምረ ማርያም አይኖረንም፣ ቀጥታ ዋይት ሀውስ ሄደን ተቃውሟችንን እንገልጻለን። እሺ ህዝቡ ቅዳሴውን አስቀድሶ ታምረ ማርያም ሳይሰማ እያለ ሄዶ ወያኔ እንደዚህ የኢትዮጵያ መንግስት እንደዚህ መለስ ዜናዊ ጨካኝ ይል ነበር። አሁን እንግዲህ እግዚአብሔር እነዛ ጳጳሳት ለአንድ ሰው ወጥተው የአሜሪካንን መንግስት ጉሮሮ ይዞ የነበሩት ዛሬ በቀን በአማካይ 300 አማራ ይታረዳል። አያገባቸው። ስልጣኑን አግኝተውታል፣ ቦታውን አግኝተውታል። የሚፈልጉት ከመለስ ጋር ጸባቸው፣ ከህወሓት ጋር ጸባቸው ምን ነበረ? ኢትዮጵያ አለመግባት ነበር። ኢትዮጵያ ገቡ፣ ጠጁ፣ ማሩ፣ ክብሩ፣ አባታችን መባሉ መጣ። ሺህ ሰው እያለቀ ዝም ተባለ። ሺህ ሰው ጀግና የሚባሉት የውጭ ሲኖዶስ አባቶች ጥርቅን። እግዚአብሔር ይፈርዳል፣ መድኃኔዓለም ይፈርዳል፣ የንጹሐን አምላክ ይፈርዳል። እነሱ አንድ አብይን ለማዳን ነው ይሁላ ጥረታቸው ኢትዮጵያ አስገባም ብለው በሚገርም ሁኔታ መለስ ዜናዊ ኢህአዴግ ቁጥራን ሞኝ ሆኖ እንጂ በቃ ብሔራዊ እርቅ መጥቷል አባቶቼ ግቡ ምናምን ቢላቸው እኮ እንዲሁ ነበሩ። አለቀ። ደርግ ልክ ይሄ ደርግ የገደለበትን መንገድ ህወሓት ሌላ ስተሰረች በመላክ ማለት ነው። አሁን ይሄኛው የአብይ መንግስት ርዕዮተ ዓለም የለውም ብያለሁ። እንደ ደርግ መግደል አይችልም። በጣም መንፈሳዊ ነኝ ብሏል። እግዚአብሔር ይመስገን የሚል ነው። በቃ በፓርላማ ውስጥ እግዚአብሔር የተመሰገነ ይሁን፣ በልብ ኢትዮጵያን እግዚአብሔር ይባርካት፣ አሜን በሉ አሜን ያሰኛል። ፍጹም ባህታዊ ነው፣ ፍጹም ሰባኪ ነው። በቀን የሚሞተውን ህዝብ ግን ተመልከት። የኛ ሰው ደግሞ አብይ ነኝ እና አብይ ጎል ማን አለ? ዳንኤል ክብረ በቀኛ ሰው ዛለ። ስለዚህ እነዚህን ጳጳሳት እንደ ደርግ ከገደለም ችግር ነው፣ እንደ ህወሓት ከመለ ከበተነም ውጡ ካላቸውም ችግር ነው። ስለዚህ ምን ያርግ? የጨነቀው ይሄ ደግሞ ነፍስ ያለው ገዳይ አጣ። ነፍስ ያለው ይህ በቃ አለ አይደለ? ሴረኛ ጭንቅ። እኔ ለሴረኝነትም እኮ ጭንቅላት አይኑሮ ያስፈልጋል። ጠፋ። በሙሉ በሙሉ ሆዱን የሚያስብ እንጂ እንደው ሴራውንም የሚችልበታል። እግዚአብሔር ግን ቤተክርስቲያኒቷን እየታደጋል። እኔ ቅዱስ ፓትርያርኩ ጋባ ያኔ የደወልኩ ጊዜ ቅዱስ አባታችን እንደው እንዳይሰማውት ምናምን ስላቸው፣ ኧረ እኔ ምን ይሰማኛል? በማልፈልግበት ሁኔታ በማልፈልግበት እድሜ አምጥቶ እዚህ መንበር ላይ ያስቀመጠኝ እግዚአብሔር ለአንድ ነገር ነው። እኔማ የሚሻሙበትን መንበር ይቀመጡበት ብዬ ወደ አንድ ገዳም መሄድ ፈልጌ ነበር። እንደው በእኔ ዘመን ቤተ ክርስቲያኒቱ አደጋ ላይ ወደቀች እንዳይባል እና እሱ እስኪጠራኝ ነው እንጂ የምጠብቀው። ያለው ሁኔታማ ልጄ አክሊለ ገብርኤል ከባድ ነው ያለ፣ ከባድ ነው። ርዕዮተ ዓለም ይሄኛው ርዕዮተ ዓለም ስለሌለው ምን ስለሌለው የብልጽግና ርዕዮተ ዓለም ምንድን ነው? ሁለት ሃይማኖቶች ተስማምተው አንድ ሃይማኖት ለማጥፋት የተጋቡበት ነው። አሁን ይሄ ርዕዮተ ዓለሙ ማለት ነው። ስለዚህ ስልጣኑን ሁለት ሃይማኖቶች ተከፋፈሉትና ያዙት። የቀበሌ ሊቀመንበሩን፣ ጸጥታውን፣ ባንኩን፣ ታንኩን፣ የሚኒስትሮች ምክር ቤትን፣ የውጭ ጉዳይን፣ ፓርላማውን፣ የፌዴሬሽን ምክር ቤቱን ምን በሙሉ ሁለቱ ሃይማኖቶች ያሉ። ህግ አውጪ ናቸው፣ ህግ ተርጓሚ ናቸው፣ ህግ አስፈጻሚ ናቸው። ወቅ የሚይዝህ ፖሊስ አንገትህን ነው የሚያየው፣ መጀመሪያ ማዕተብህን ነው የሚያየው። ፍልስፍናው የዚህ ሃይማኖት የዚህ የብልጽግና ፓርቲ ርዕዮተ ዓለሙ
ኦርቶዶክስን ኋላ ቀር አድርጎ ነው የሚስላት። በማኒፌስቶው ላይ የገለጸ ኦርቶዶክስ ኋላ ቀር፣ ኦርቶዶክስ ጎታች፣ ኦርቶዶክስ ለስልጣኔም ለብልጽግናም የማትመች ቁርቁዝናን፣ ድህነትን የምትደግፍ የምትፈለፍል ብልጭልጭ ነገር የማትወድ ብሎ ነው ብልጽግናም ይፈርጃል። ኦርቶዶክስ ግን ላሊበላን የሰራች ናት። ኦርቶዶክስ ግን ዛሬ ቱሪስቶች የሚጎርፉበት ኢትዮጵያ አለኝ የምትለው ዶላር የምታገኝበትን ገንዘብ ያመጣች ናት። ብልጽግና ከኢትዮጵያ ኦርቶዶክስ በላይ የሚያውቃት የለም። እነዚህ ግን ጩጪዎች፣ ካድሬዎች ስለሆኑና የዚችን ግዙፍ ቤተክርስቲያን ቁመናዋን፣ ሀብቷን ስለማያውቁ ከመንገድ የመጡ ስለሆኑ መንገደኞች ስለሆኑ ሌላ ነገር ይዟል። እዚህ አብዮታዊ ዲሞክራሲም አይደለም፣ እንደ ደርግ ሶሻሊስትም አይደለም። ይሄኛው መላቀቱ የጠፋው የሆነ ቦታ ኡስታዝ ኡስታዝ ይሸጣል፣ የሆነ ቦታ እንትን ፓስተር ፓስተር ይሸጣል፣ የሆነ ቦታ የሆነ ቀን ደግሞ የብሉያትና የአዲስ ኪዳን ሊቅ ወይ ሊቀ ጉባኤ ከኔ የጻፈው እስኪመስል ድረስ ይመጣል። ሁሉም በማስደሰት ሁሉም ስሜቱን በመኮርኮር የሚኖር እንጂ ይህን ግብ ላስፈጽም ነው ሀገሪቷን ወደዚህ ሲስተም ላስገባት ነው አይደለም። ሀገሪቱን በሙሉ አማኝ ማድረግ ነው ዋና ታርጌት። አማኝ ማድረግ፣ ማዘመር፣ ክር አንገት ማስበጠስ ነው ዋና ነው። ስለዚህ አሁን ትግሉ ይሄ መንግስትና ኦርቶዶክሳውያን በቀጣይ በዓለም ላይ ታይቶ ወደማይታወቅ የደም መፍሰስ ይሄዳሉ። ምክንያቱም ጫናው በፋ፣ ሰውም እየነቃ መጥቷል። የመስቀል አደባባይ ይወሰድበታል። ከዛ ሁለት ሰዎች ይጽፋሉ። አንድ ሰው መጥቶ ይጽፋል፣ እንደፈለገ ያደርጋል። እንደ ውዳቂ፣ እንደ ውሻ፣ እንደማይረባ ምንም አለኝታ እንደሌላቸው ሰው እንደሌላቸው ተቋም እንደሌላቸው ቆጥረው ስለሚወርፉንና ተገዳዳሪ እንደሌላቸው ስላወቁ ቢገደሉ ቢሞቱ ምን አባታቸው ያመጣሉ ተብለው አሁን ከፍቷል። ለዚህ ነው ወይዘሮ አዳነች አበቤ አስተማማኝ መሆኑን አውቃለች። ባንኩም ታንኩም ጸጥታው ምኑ አስተማማኝ ነው። ብቅ እንዳይል ደግሞ ሲኖዶሱ ተሰግስገው ገብተዋል። መፍረስ የሚችለው በዛም ሲኖዶሱ ውስጥ ገብተን ነው የምታፈርሰው። ለዛ ነው አሁን እሷ የቀበጠችው እንጂ ኢንጂነር ታከለ ኡማ በመስቀል አደባባይ ጉዳይ ይቅርታ የጠየቀበት ሰነድ እጄ ላይ አለ፣ ነገ ለጥፍላችኋል። ቃለ ጉባኤው የፈረመበት ይቅርታ ጠይቆ ሳናስፈቅዳችሁ ይህም በማድረጋችን ብሎ የፈረመበት አንድ ናቸው። እሱ ፕሮቴስታንት ነው፣ እሷ ፕሮቴስታንት ናቸው። ምንድነው ሁለቱን እሷን ቲቪተኛ ያደረጋት እሱን እንደዚህ ያደረገው? ዙሪያዋን እሷን የከበቡት ሰዎች በእንትና ጊዜ በዚህ በኢንጂነር ታከለ ኡማ ጊዜ ይነስ የሚብዛ አጠገቡ እነ ነብዩ አሉ። እነ ነብዩ ባዩ ነው የሚባለው ፕሮፌሰሩ፣ ኦርቶዶክሶች ናቸው። ሌሎችም እነ ሰርጸ ፍሬ ስብሐት ነበሩ ምናምን እና ባህሏን ይነግሩታል። ገባ? አሁን ግን እሷ ግን እነዛ በሙሉ አባረረችና አጠገቧ ያዘችው ማንን ነው? ከየቸርቹ የተሰጧትን የመምህራኑን ሚስቶች፣ እህቶች ምናምን ነው አምጥታ ሰብስባ የመሬት አስተዳዳሪ የምንት ያላፊ ብላ አያስቀመጠች። በሙሉ በጸሎት ነው የሚጀምሩት፣ በጸሎት ነው በዝማሬ ነው የሚጨርሱት። አምን ጉዳያቸዋል። ዋና ስራቸው ፕሮቴስታንት የሆነ ሰው መጥቀም፣ ከዛ ሙስሊም የሆነ ሰው መጥቀም ነው የሚፈል። ለሁለቱም የጋራ ጠላታቸው ደግሞ ማለት ኦርቶዶክስ የሚባል ይህም በደንብ ያዘ። መከላከያ ውስጥ ገብቷል፣ ጸጥታ ውስጥ ገብቷል። ይሄ በረጅም ጊዜ እቅድ ይዘው የገቡበት ነው። ሰርተው ያገኙት ነው ደግሞ የሚገርም ሰርተው እቅድ ይዘው መከላከያ ውስጥ እንገባለን። እሱን ቪዲዮ እንለቅላል፣ ዶክመንታሪው እንለቅላል። ሰርተውታል። እኛ ምንም ነገር የለም። ስለዚህ አሁን ልክ ያ ሲጠራና እሳቸውም ሲቀሩ ምን ሲቀር ነገሩ የቀረ መሰላል። ጥምቀት መጣ። ጥምቀት እዚህ እንደማይሆን አወቀ። ጎንደር ሄደች። ከጎንደር መጣች። ምን ይሆናል? ደብዳቤ ጻፍና ለዛሬ እንድትቀር
ደብዳቤ ይሰጣል። ለማን የተሰጠው ደብዳቤ? ለአባ ሕፃን ሊቅ፣ ለአዲስ አበባ ከተማ የካህናት አስተዳደር ለእሳቸው እንደተሰጠ ነው የሰማው። ከዛ አባ ሕፃን ደብዳቤውን ይዘው ሄደዋል፣ ሰጥተዋታል። ለሷ ለማን ነው ስሟ? ለአዳነች አቤቤ ሰጥተዋል። ከዛ ምን ተፈጠረ? ትላንትና የአዲስ አበባ የጸጥታ ዘርፍ ኃላፊ የደህንነት ኃላፊው ይመጣና ቅዱስ ፓትርያርኩን ያነጋግራቸው ዋና ጸሐፊውንና አቡነ ዮሴፍንና የቅዱስ ፓትርያርኩን ያነጋግራቸዋል። ሁለቱ ያነጋግርና ስብሰባው ጠዋት ነው አዎ ምናምን አካባቢው እንትን ለማለት ነው ይልና በዛው እግረ መንገዱን ይላል። ግን እዚህ ከሚሆን ሰፋ እንዲልም ለምን በሸራተን አዲስ አይሆንም ሲላቸው ቅዱስ ፓትርያርኩ ምን ይላሉ? ይሄ የሲኖዶስ ስብሰባ ቀኖናውም አይፈቅድም ስርዓትም አይፈቅድም። ስለዚህ ስብሰባው መሆን ያለበት እዚህ ነው፣ እዚህ ካልሆነ አይሆን ይላሉ። በአቋማቸው ጽንት ይላል። ቀን ሌላ ማህበራት ሄደው አቅርበዋል፣ ሪፖርት አቅርበዋል። የማህበራት ህብረት ቅዱስ ፓትርያርኩን አግኝተዋል። የደረሱበትን ጉዳይ ሁሉ ነግረዋል። አቡነ ዮሴፍ ግን እኛ አቡነ ዮሴፍ ማለት ግን የውጭ ሲኖዶስ ነው ነገር ያለ ይሄ የውጭ ሲኖዶስ አሁን ተዘጋጅቶን የመጣው በግልጽ መነጋገር አለ። እግዚአብሔር ምስክር ደግሞ ያጸዷቸዋል። ጠብቅ ምን አለበ ምን አለበ። ምክንያቱም አሁን ሌላ ጥርጣሬ ውላለኝ። ምን ነው ጥርጣሬ? አቡነ ሚካኤል ይላሉ መረጃ ከዛው ከቤተ ክህነቱ የሚያመጡ ሰው አቡነ ሚካኤል አሟሟታቸው ትንሽ ቅር ብሎናል የሚሉ ሰዎች አሉ። ምን ነው ስንላቸው፣ ምን ነው ምንድን ነው ቅሬታው ስንል፣ ተመልከት ዘመዴ ይላሉ አባቶች ናቸው። አቡነ ሚካኤል ኦሮማን ከነቀሲስ በላይ ጋር ሆነው እንዲያቀጣጥሉ የተመረጡ አባት ናቸው። እንትን የነበሩት አሁን ያረፉት ማን ናቸው? አይደሉ እንዴ? ወይ አዎ፣ ብፁዕ አቡነ ሚካኤል የሞቱት ብፁዕ አቡነ ሚካኤል ምንድን ነበረ የሚባል እንግዲህ እሳቸው ብፁዕ አቡነ ሚካኤል ልክ ከነ አቡነ ዜና ማርቆስ አቡነ ሳዊሮስ ጋር የሆኑና ሶስቱ ተመርጠው ጃዋር መሐመድ ባዘጋጀው ኦኤምኤን ጋዜጣ ቴሌቪዥን ወጥተው ስለ ኦሮማ ንግግር ያደርጉና ጽላትን ማዘጋጀታቸውን ይናገራሉ። አይተን እንደሆነ ሁሉም ከዛ አቡነ ሚካኤል ብዙ ሰው እንዴት እዚህ ውስጥ ገቡ እሳቸው ብሎ ዝም ብሎ ሲያቸው፣ ልክ የእሳቸው ተራ ሲደርስ ላይቭ ነው እንግዲህ ቀጥላ ነው የሚተላለፈው። ምን አሉ እሳቸው? በኦሮምኛ እንትን ማለቱም ጥሩ ምንም አይደለም፣ ግን የራሱ መድኃኔዓለም የሚለው ስም እያለ ፈይሳ አዱኛ ማለታችን አግባብ አይደለም። ስለዚህ ይሄ እንኳን ተውት ብለው ይናገራሉ ማለት ነው። ተጠመዱ ነው የሚልን ከዛ በኋላ ምክንያቱም አፈረሱ። ያንን የታቀደውን ፕሮጀክት አፍርሷል። ከዚያን ጊዜ ጀምሮ ጥርስ ተነፍሶባቸዋል። አሁን ደግሞ በመላው ኢትዮጵያ እየተካሄደ ባለው ግድያ፣ የቤተ ክርስቲያኒቷ ክብር መውረድ በጣም አብዝተው ይቆጩ ነበር። ሁለቱም ፓትርያርኩ እኚህም አንድ ቀን ነው ታመሙ ተብለው ሄዱ። እኛኛው ግን ሞቱ ተብለው ሞቱ ነው ሞቱ ነው እና ሞታቸው የእግዚአብሔር ይሁን አይሁን አናውቅም። ያው ገዳይ ቀናቸው በምንም ይሁን በምንም ሞተዋል። ግን እንትኑ ጥሩ አይደለም። ደግሞ ለፕትርክናው ሽሚያ ውስጥ ካሉት የኦሮሞ ሊቃነ ጳጳሳት መካከል አንድም ስለሆነ በእውቀትም በምንም ደረጃቸው ከፍ ያለ ስለሆነ ድንገት እንኳን ሁለቱ ፓትርያርኮች ቢያልፉ ብለው እኚህ ዓላማችንን የማያሳኩ ሰው
እንትን ይሉናል የሚል እሳቤ ስላላቸው ነው እንደዚህ ያሉት ይላል። እንግዲህ በዚህ አይነት በጣም ብዙ ሰው እንትን ይላል ማለት ነው። ኮሮና ደግሞ ደንበኛ የመግቢያ መሳሪያ ስለሆነ አሁን ወረቀቱን ማን ነው ያቀረበው? ለምንድን ነበር ዛሬ የምትመጣው አዳነች አበቤ? ለምንድን ነው የምትመጣው? የአባ ህፃን ሰጠ ደብዳቤው። ከዛ በኋላ ቀሲስ በላይም መጥቷል። ቀሲስ በላይም መጥቶ ምን ይላል? ከዚህ ከጸጥታው ኃላፊ ጋር ሸራተን ነው የሚሆነው፣ አይሆንም ተብሏል። ሄዶ ተመልሶ ከአዳነች አበቤ ጋር ቀሲስ በላይ ምን እንዳለ የሚታወቅ ነገር የለም። ከዛ አባቶች ሶስት ሰዓት ትመጣለች ብለው ያው ተነስተው ወጡ። ከዛ መኪና ተላከ። መኪናዋ ሸራተን ልትወስዳቸው፣ አባቶችን ሸራተን ልትወስድ የከተማ አስተዳደሩ መኪና ልኳል። አባቶችም አቡነ ዮሴፍ አስተባብረው ሊያስወስዷቸው ፓትርያርኩ አይሄዱም፣ እምቢ ብለዋል። ሌሎቹ ግን ሊሄዱ እንግዲህ ቅዱስ ሲኖዶስም አይባይም፣ ቋሚ ሲኖዶስም ሊሆን አይችልም ሲሉ ያው ስልካቸው ተበተነ፣ ሁሉም ጋር ተደወለ። አባቶችም አንሄድም ብለው ቀሩ ማለት ነው። ምንድን ነበር ዛሬ የተፈለገ ያለ እንደሆነ ባለፈው ጊዜ የተጠና ጥናት ነበር። ገባ? የተጠና ጥናት አለ። ጥናቱ ምንድን ነው የሚለው ጥር አምስት ቀን ጥቅምት አምስት ነው ምናምን የአቡነ ያሬድ አማካኝነት የተቋቋመ ኮሚቴ አለ። ይሄ የተቋቋመው ኮሚቴ ማህበረ ቅዱሳን አለበት፣ ኮሌጆች አሉበት፣ የዩኒቨርሲቲ ልህቃን አሉበት፣ በአጠቃላይ ማህበራቱ አሉበት። ሶስት ነገሮችን እንዲያጠናና እንዲያቀርብ አቡነ ያሬድ ይሰይማሉ። ሌት ተቀን ይሰራሉ እነዚህ ሰዎች። ምንድን ነው ሶስቱ ነገር? አንደኛ አጠቃላይ የቤተ ክርስቲያኒቷን የውስጥ መዋቅር የሚያሳይ ምክንያቱም እነዚህ መለካውያን አሉ፣ የንጉስ ፈቃድ የሚፈጽሙ በሁለት ቢላዋ የሚበሉ በምንፍቅና በፖለቲካም የተነከሩ የቤተ ክርስቲያኒቷን ክብር ያዋረዱ ባለጊዜንን የሚሉ እነዚህን የሚያስታግስ ጥናት። ሁለተኛው ደግሞ በፌዴራል ደረጃ የነ መሎላሃ የነ ሆሳዕና የምናምን በአጠቃላይ በፌዴራል ደረጃ ቤተክርስቲያኒቷ እየደረሰባት ያለውን ግፍ አጠቃላይ የሚያጠና ከዛ ደግሞ በአዲስ አበባ ደረጃ የመስቀል አደባባይን ጉዳይ፣ የጃንሜዳን ጉዳይ፣ እንደገና በገነተ ጽጌ ጉዳይ የታሰሩ ልጆች አሉ፣ የእሱ ጉዳይ፣ እንደገና በወይብላ ማርያም የተገደሉ ልጆች አሉ። ማን የገደላቸው? ለምንድነው የማይያዙት? ለምንድነው ለፍርድ የማይቀርበው? ለምንድነው ታቦተ ሕጉ እንደዛ የሆነው? ለምንድነው በየአመቱ ይሄ በደል የሚመጣው? እንደገና የደብረ እንቁ ልደታ ላይ ያለው የቤተክርስቲያኒቷ ግንባታ ለምን መንግስት አስቆመው? በየቦታው ያለው የቤተክርስቲያኒቷ ችግር የማይፈታው በቢሮክራሲው ምክንያት ነው እና ሃይማኖቷ ላይ ኦርቶዶክስ ላይ ያለውን ተጽዕኖ የሚያይ ነገር ለማን ይቀርብላቸዋል? ለብፁዕ አቡነ ያሬድ ይቀርብላቸዋል። አቡነ ያሬድ ያን ጥናት ይዙና ለማን ነው ማቅረብ ያለባቸው? ለቋሚ ሲኖዶሱ ማቅረብ አለባቸው፣ ለፓትርያርኩ መስጠት አለባቸው። አቡነ ያሬድ ምን ያደርጋሉ? ያው እዚህ ጋር ነው ስህተቱ። እንግዲህ ያለ አቡነ ያሬድ ማለት በሚገርም ሁኔታ ልክ እንደነ ታከለ ኡማ፣ እንደነ አብይ አህመድ፣ እንደነማ የፌስቡክ ጸሐፊ ያላቸው የሚገርም ነገር ጀግና አድርጎ የሚጽፍላቸው እውነቴን ነው የምነግርህ። አሁን ለምሳሌ ወይ ብላ ማርያም አይታት፣ እኔ ራሴ ተሳሳትኩኝ። ቀሲስ ደጀኔ ሽፈራው ጠቅሶ ስለጻፈ እሳቸው እኔም ጻፍኩኝ። ነገ አዲስ አበባ ላይ ያላችሁ በሙሉ እንዳትቀሩ፣ ጠዋት እዛ እንገናኝ፣ አስከሬኑ እንሸኛለን ምናምን አላሉ? የሉም እኮ እሳቸው። በእሳቸው ስም እሳቸውን ገጽታ የሚገነባ እሳቸውንም አይቃወሙ። እኔ እኮ አይደለሁም ይላሉ እንጂ እኔ አይደለሁም ብለው ወጥቶ አይናገሩም። ይነገራቸዋል። ገባ? ላይኩ የላይኩ ብዛት አባታችን አቤት ለእርሶ እንትን የተባለ ይባላል። ገብቷቸዋል። የዚህ የፌስቡኩ ዓለም ጥቅም ገብቷቸዋል። ስለዚህ እኔ አይደለሁም ይላሉ፣ ግን ያ በጎን ይሰራላቸዋል ማለት ነው። ለብፁዕ አቡነ ያሬድ በአቡነ ያሬድ ግን በቦታ ሄዱ አላሉ። ደንታቸው አይደለም የሄዱትም ማናቸው? ብፁዕ አቡነ መልከጼዴቅ ናቸው ይሉት አይደለ? የሀገረ ስብከቱ ሊቀ ጳጳሳቸው ናቸው። አቡነ መልከጼዴቅ እንዲህ ብለዋል ግን አልተባለ። ጀግና የተደረጉት እኚህ ናቸው። እሳቸው ጎጃም ተቀምጠው ማለት ነው።
ብፁዕ አቡነ ያሬድ ወረቀቱን የጥናቱን ይዘው ይሄዱና ለማን ይሰጣሉ? ለቋሚ ሲኖዶሱ ይሰጣሉ። የቋሚ ሲኖዶሱ አባላት ደግሞ እጠቅሳለሁ ስም የቋሚ ሲኖዶሱ አባላትን ስም እጠቅሳለሁ። ብፁዕ አቡነ ዮሴፍ ዋና ጸሐፊው፣ ሰብሳቢው ቅዱስ ፓትርያርኩ ናቸው። ብፁዕ ቅዱስ አቡነ ማትያስ ዋና ጸሐፊው፣ ብፁዕ አቡነ ዮሴፍ ከውጩ ሲኖዶስ የመጡት ማለት ነው። ራሳቸው ዋና ስራ አስኪያጁ ብፁዕ አቡነ ያሬድ፣ ከዛ ብፁዕ አቡነ ዜና ማርቆስ። ብፁዕ አቡነ ዜና ማርቆስ ማለት በጣም ወዳጄ ናቸው። የሚገርም ነገር እንጦጠ ኤልያስ አለቃ በነበሩ ጊዜ ሁለት ሶስት ጊዜ እጅ አገልግያቸው በእግር በፈረስ የሚፈልጉ ነበር። አሁን እንግዲህ የኦሮሙማው ካምፕ ይዟቸው ሶስት ሊቃነ ጳጳሳት አልነበሩ? ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ዜና ማርቆስ እና ምናል አሁን ጳጳስ ሆኗል። ያኔ አለቃ ነበሩ እና አሁን አንደኛው ሞተዋል፣ ሁለት ቀርተዋል። ኢትዮጵያ ግን ቀጥላለች። የኢትዮጵያ ቤተክርስቲያንም ቀጥላለች ትቀጥላለች። ሁለት ቀርተዋል። ቤተክርስቲያን ቀላል መስላለች፣ የዋዛ መስላለች፣ የዋዛ አይደለች። እና ብፁዕ አቡነ ዜና ማርቆስ እና ብፁዕ አቡነ ቄሌሜንጦስ፣ ብፁዕ አቡነ ቄሌሜንጦስ የሰሜን ሸዋ የነበሩት የጉራጌ ሀገረ ስብከት ይሰሩ የነበሩ ማለት ነው። እንግዲህ ብፁዕ አቡነ ቄሌሜንጦስ ከብአዴን ጋር በቅርበት የሚሰሩ አባት ናቸው። በጨዋነት ነው የሚሰሩ ከብአዴን ጋር ማለት ነው። ይህ አሁን ከጌታቸው ረዳ ማን ነው? ጌታቸው አሰፋ ዋናው የወንጀል ምርመራው አለ አይደል? የእሱ ረዳት አሁን የተፈታው ያሬድ የሚባለው ስምሪት የሚሰጣቸው የሚወያዩት ከሱ ጋር ወጣቱን ጠፍረው የያዙለት ለኢህአዴግ እሳቸው ናቸው። ግልጽ ነው የምንነጋገር። የዚህ የቋሚ ሲኖዶሱ አባል ናቸው። አሁን ሰሜን ሸዋ ተመድበዋል አቡነ ኤፍሬም በመከማቸው። እነዚህ ያሉ እንግዲህ ቋሚ ሲኖዶስ ውስጥ የቀመጡትን ሰዎች ፕሮፋይላቸውን ስንመለከት ቤተክርስቲያኒቷ ለምን እንደምትደፈር እንዲገባህ ነው። ምን ለምን እንደምትደፈር የተግባባል ለምን እንደምትደፈር ነው ምነገር እከሌ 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 የምልህ ማለት። ከዛ ብፁዕ አቡነ ቶማስ ናቸው። ብፁዕ አቡነ ቶማስ ደግሞ ታውቃቸዋል። በቅባት እምነት የሚጠረጠሩ ማህበረ ቅዱሳን በል ማን በል በአገው ምድር ላይ እንዳይኖር የሚያደርጉ አብያተ ክርስቲያናትን የዘጉ ያዘጉ ካህናቱን መሪጌቶቹን ያሳሰሩ ቤተ ክርስቲያኒቷን የሚጠሉ ምና ምን አለፋ የሚጠሉ ናቸው። በወቅቱም የተጻፉትን መረጃዎች እናቃል። እንሳቸው ናቸው ዚስ ያሉት መተከል ይህ ህዝብ የሚያልቅበት ማለት ነው። የሰማህ ነው። እና ብፁዕ አቡነ ናትናኤል ናቸው። ብፁዕ አቡነ ናትናኤል እኚህ ጺማሙ ጀርመን የነበሩት ሳይሆኑ ኮሎራዶ የነበሩት ፎቶቸውን አምጣልኝ። የሁሉንም ፎቶ አምጣልኝ። በፎቶ ላሳያቸው። በፎቶ እንጂ ካልሆነ አይሆንም፣ እንደዚህ አይሆንም። ኮሎራዶ ከትዝታው ጋር የነበሩት ማለት ነው። ከትዝታው ሳሙኤል ጋር የነበሩት አሁን ትዝታው ሳሙኤል የት ነው ያለው? የት ነው ያለው? ትዝታው ሳሙኤል ምንድን ነው እያደረገ ያለው? ከትዝታው ሳሙኤል ጋር አንድ መቅደስ የነበሩ አንድ እባኮት አባታችን ይሄ ልጅ መናፍቅ ነው፣ ይሄው ሴቶቹን ሁሉ እየደፈረ ነው ሲባል ዝም ብለው የነበሩ ማለት እንግዲህ የመጀመሪያው ብፁዕ አቡነ ዮሴፍ ናቸው። ቅዱስ ፓትርያርኩ ናቸው ላይ ያሉት። እንግዲህ ቀጥሎ ያሉት በቀስት አሳይልኝ፣ ከእሳቸው ስር ብፁዕ አቡነ ዮሴፍ ናቸው። ብፁዕ አቡነ ዮሴፍ ከዛ አጠገብ ያሉት ብፁዕ አቡነ ዜና ማርቆስ፣ ከዛ አጠገብ ያሉት የሰሜን ሸዋው ብፁዕ አቡነ ቀሌሜንጦስ፣ ከዛ አጠገብ ያሉት ዋና ስራ አስኪያጁ ብፁዕ አቡነ ያሬድ፣ ከዚያ በኋላ ያሉት ብፁዕ አቡነ ቶማስ፣ ከዚያ በኋላ ያሉት ከትዝታው ጋር በኮሎራዶ ሰሜን አሜሪካ ሲያገለግሉ የነበሩ በዳግማዊ ግሸን የነበሩ በውጭ ሲኖዶስ የተሾሙት አባት ናቸው ማለት ነው። ምን ሰሩ እነዚህ ሰዎች? በዚህ የሲኖዶስ ወቅት ቆይታቸው ምን ሰሩ? ምንም። ምን መግለጫ ወጡ? ምንም። ምክንያት የተጠየቀ እንደሆነ ከቤተ ክርስቲያኒቷ ጋር ልባቸው ስለሌለ ነው። ደም ቢፈስ ቢቀጠቀጥ ቢሞት ጉዳያቸው አይደለም።
ሁሉም መንግስታቸውን የሚጠብቁ ናቸው፣ ስርዓቱን የሚጠብቁ ናቸው። ግማሹ በውለታ ግማሹ ደግሞ በጥላቻ ቤተክርስቲያን በግድ ያሉ ሰዎች ለዚህ ነው የወይብላ ማርያም አንዲት ቃል ያልወጣችው። ታቦት ምንጣፍ ሲያነጥፉ ሲያገለግሉ የነበሩ ምስኪኖች ሞተው እንደ ልጆቿ ሳይቆጠር ቋሚ ሲኖዶሱ ዝም ብሎ የተቀመጠው እንዴት እንደሚያምሩ ተመልከት። ልብሳቸውን ተመልከት። ጥራቱን ንጣቱን ተመልከት። ኢንጂነሮች አይደሉም፣ ዶክተሮች አይደሉም፣ ፓይለቶች አይደሉም፣ ነጋዴዎች አይደሉም። ከደሃ ምዕመናን ኪስ ሙዳይ ምጽዋት ውስጥ እየገባ በሚመጣ የደም ገንዘብ ደሞዝ እየተበሉ የተቀመጡ ናቸው። በነፃ አይደለም፣ የጽድቅ ስራ አይደለም የሚሰሩ። እኛን በጎቹን ብንበላ የማይጸጸቱ የማያማቸው ቤተ ክርስቲያን ብትቃጠል ምዕመናን ቢሰደዱ ግድ የማይሰጣቸው በጎች እየከሱ እየጠወለጉ እረኞቹ ግን እያማረባቸው የሚሄዱ መሬት የማይነካቸው የነዳጅ የቤት ኪራይ የማያሳስባቸው በግልጥ መነጋገር አለ። አሁን አንዳንዱ ሰው ደፋር ነጥብ ጥሩ ይላል፣ እኔ እናገራለሁ ይወጣልኛል። ሲኦል ለምን አልገባም? ሲኦል ሲኦል ለምን አልገባም? ቆርጬ ነው የመጣሁት እኔ። ሲኦል ለምን አልገባም? ለምን ገሃነም ለመሳት አልገባም? አቡነ ጴጥሮስ እንያጣ ነው እኛ፣ አቡነ ጴጥሮስ እንያጣ ነው፣ አቡነ ሚካኤል እንያጣ ነው እኛ የጎሬው። ለዚህ ነው አዳነች አቤቤ የደፈረችህ የምትሰራው ከነዚህ ጋር ስለሆነ። መሀል ያሉት የኦሮሞ ቤተ ክህነት ይቋቋም የሚሉ ናቸው። አንዱ ከያዲጋ የሚሰራ ነው፣ ከጌታቸው አሰፋ ረዳት ጋር ጠርናፊ ሆኖ የሚሰራ ነው። አንዱ ከትዝታው ጋር የሚሰራ ነው። አንዱ ኦርቶዶክስ ጠል ነው፣ ማህበራትን ማህበረ ቅዱሳንን የሚያሳድሩ ናቸው። ምን ነው እስቲ የሚሆነው ንገረኝ። ስለዚህ አጥፋልኝ ብቻቸውን አቡነ ያሬድን አምጣልኝ፣ አንላቀቅም ታል አቡነ ያሬድን ብቻቸውን አምጣልኝ። ከዛ ወረቀቱን ያመጡና ጥናቱ የተጠናውን ያመጡና ብፁዕ አቡነ ያሬድ ያዝልኝ፣ ብፁዕ አቡነ ያሬድ ያመጡና ለማን ይሰጣሉ? ለፓትርያርኩም ለቋሚ ሲኖዶስ አባላቱ ያቀርባሉ። ምን አደረጉ? አስቀመጡትና ነካ ነካ አድርገው ወብ ብሎ ይወጣሉ። ሲስተማችን አሉ። ከዛ ቅዱስ ፓትርያርኩ እንነጋገር ብለው ሲሉ የሲኖዶሱ አባላቶች ምን ይላሉ? ጽሑፉን ያቀረቡት ጥናቱን ያቀረቡት ብፁዕ አቡነ ያሬድ በሌሉበት አንነጋገርም፣ እኛ ላጠና ነው። ስለዚህ እሳቸው ሲመጡ ነገሩ እየከረረ ነው ምናምን። አይ እሳቸው ከሌሉ እንዳለ እሳቸው ሂድ ተብለዋል፣ ሄደዋል፣ አለቀ። ብፁዕ አቡነ ያሬድ ማለት ስልጣናቸውን ልንገርህ፣ ሶስት ስልጣን ነው ያላቸው። አንደኛ የአሩሲ ሀገረ ስብከት ዋና ሊቀ ጳጳስ ናቸው። የምን የአሩሲ ሀገረ ስብከት? ስንት ሚሊየን ህዝብ አለ? ስንት አብያተ ክርስቲያናት አሉ? እግዚአብሔር ያሳይ። አንድ በር ቀጥሎ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ናቸው። ስንት አብያተ ክርስቲያናት አሉ? ስንት ህዝብ አለ? ስንት ምዕመን አለ? መድኃኔዓለም ያሳይ። ሁለቱን ትተውና በሶስተኛ ደረጃ ደግሞ የታላቋ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የዚች ሐዋርያዊት ጥንታዊት ብሔራዊት ሃይማኖት የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ ናቸው። እግዚአብሔር ያሳይ። በዓለም ላይ ያለው ኦርቶዶክሳዊ በሙሉ ዋና ስራ አስኪያጅ ናቸው። ሶስት ስልጣን ያላቸው በቃኝ አይሉ።
ይከብደኛል አይሉ። አራት ሺህ ሰው ሊሰራ የሚገባውን ስራ በሙሉ ተሸክመውታል። በሚፈለጉ ጊዜ የሉ። የቤተ ክርስቲያኗ ምክትል ጠቅላይ ሚኒስትር ማለት ናቸው እሳቸው። ደመቀ መኮንን ማለት ናቸው። ቤተ ክርስቲያኗን እየገደሉ ካሉት ዋነኛ ሰዎች መካከል አንደኛው ብፁዕ አቡነ ያሬድ ነው። ያዝ ከዛስ ጠፉ። የት ሄዱ? ጎጃም ሄደው ተደበቁ። ከዛ አስተር በማለ ብሎ ሄዱ። ሁሉም እኮ ከሀገረ ስብከቱ መጥቶ ሐዋሳ አሁን የጥምቀት ነን ብፁዕ አቡነ ዮሴፍ የሉ ምን ሰራለሁ ብለው መጥተዋል። ሌሎቹ የአቡነ ሩፋኤል ጋምቤላ የሄዱትን ሊቀባ የውጭ ሲኖዶስ በሙሉ ብፁዕ አቡነ ሩፋኤል ጋምቤላ ነው ሄደው። ለምን እንደሄዱ ወደፊት እንነጋገርበታለን። እዛ የሚሰራ ሎቢ ሎቢ እየተደረገ ያለ ነገር ስላለ ማለት ነው። ከዛ ስንት ሰዓት መጡ ብፁዕ አቡነ ያሬድ? ከሌሊቱ 5 ሰዓት ትላንት ከሌሊቱ 5 ሰዓት መጡ። እግዚአብሔር ያሳይ። ከንቲባዋ ተጠርታለች። ዋናው ጉዳዩን ማቅረብ ያለባቸው ብፁዕ አቡነ ያሬድ ናቸው። ብፁዕ አቡነ ያሬድ የአሩሲ ሊቀ ጳጳስ፣ የጎጃም ሊቀ ጳጳስ፣ የቤተ ክርስቲያኒቷ ስራ አስኪያጅ ናቸው። የሉ ስራ አስኪያጁ ሲኖዶሱ መጥቷል፣ ተሰብስቧል። ቋሚ ሲኖዶሱ ዋናው አቅራቢ የሉ። ጥቅሴ ነው ይሄውላ። 5 ሰዓት ገብተው አልተገኙም። ዛሬ ስብሰባው ላይ አልተገኙም። ታምነኛል? አልተገኙም ስብሰባው ላይ። ተመልከት፣ ትላንት 5 ሰዓት እንኳን መጥተው ዛሬ አልተገኙም። 4 ኪሎ ህንፃው ላይ ምን እንደሚሰራ ጊዜ ያወጣዋል። የቤተ ክህነቱ ህንፃ ላይ ብፁዕ አቡነ ያሬድ ምን እንደሚሰሩ እግዚአብሔር ያወጣዋል፣ ጊዜ ያወጣዋል፣ አምላክ ያፈርሰዋል። ይጠብቁኝ። ደግሞ እንዲህ እየተያየን አለው። ይጠብቁኝ። እግዚአብሔር ደግሞ በትሩን ያነሳል። የዚህ ቤተ ክርስቲያን አምላክ ደግሞ ስራውን ይሰራል። ያመኛል። ለዚህ ነው አልመለስም፣ ወደዚህ ወደ ቤተ ክህነቱ ጉዳይ አልመለስም የምልህ። ለዚህ ነው ልክትክትክት አድርገው በዚህ በዚህ ሹልቁጥቁጥ ምናምን ስለሚያደርጉት ያመኛል፣ ያመኛል። ሲፈነዳ ደግሞ የመጣው ይመጣታል። አንዴ ህዝቡ እየተበላ ነው የምናፈነዳው፣ እናፈነደዋል። ምና እንግዲህ ምልአተ ጉባኤው ይሄ ቋሚ ሲኖዶስ ላይ ዛሬም አልተገኙ። ምን አደረገች? እነሱ ይህንን ሲያደርጉ እሳቸው ይህን ሲያመቻቹ አዳነች አቤቤ የት ሄደች? ሸራተን አምጣት እስቲ። ሸራተን ሸራተን ሄዳለች፣ ሸራተን ሄዳለች። እንግዲህ ሁላ በመረጃ ሁሉ ነገር ሲሆን ደስ ይላል። ሸራተን ሄዳ ቦታ ይዛለች። ተመልከቷት፣ ሸራተን ሄዳ ቦታ ይዛለች። ይኸው ተመልከቱት። ሸራተን ቀረብ አድርገው፣ ቀረብ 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 ቀረብ። ይኸው ዣንጥራር ምናምን ምናምን፣ ይሄ በሙሉ በሙሉ ፕሮቴስታንትና ሙስሊም ነው። ለምን አልነግራችሁ? በሙሉ የፎቶ ዘመን ስለሆነ አብይ የቀየረው ነገር ቢኖር ምንድን ነው? ለመኖክሲውም ለምኑም እንጀራ የሆነው የፌስቡክ ፎቶ ነው። በፌስቡክ ፎቶ ሰዎች ስራ የሰሩ ይመስላቸዋል። አካፋ ይዞ ይነሳና ከዛ በኋላ በእሳቸውማ ሚኒስትሩ ብሎ ሲወራለት ይኖራል ዘላለም። አካፋውን እኮ ለሰከንድ ነው ይዞ ጥሎታል እሱ። እነሱ በዚህ ተነሱ። እኛ ተገኝተናል አሉ። ተመልከቱ፣ እኛ ተገኝተናል። የቀረችዋ ቀጠሮ ማታከብራ ኋላ ቀሯ ጎታቿ ቤተ ክርስቲያን ናት እንጂ እኛ ቀርተናል አሉ። ቀጥል ደግሞ የአባቶቻችንን ቦታ ያዘጋጁትን አምጣው አምጣው አምጣው። ማን ማን እንደሚመጣ ተብሎ የተዘጋጀውን ቦታ ተመልከቱ። ከኋላ እንዳልመጡ ካልታወቀ ምን ቁጭ ብለው ፎቶ አስነሳቸው? ማላገጥ ስለያዙ
ከዛ ይኸው የእኛ አባቶች ደግሞ ይሄ ተያዘ። ይሄኛው እዚህ ጋር ያለውን ቀረብ አድርግልኝ፣ ስማቸውን ማንበብ እንችላለን። እሱን አምጣልኝ፣ ወደዚህ ጎተት አለው። አምጣልኝ፣ አምጣልኝ። ብፁዕ ወቅዱስ ማን ነው? አቡነ ዮሴፍ። ለእሳቸው የተያዘ ነው። ውሃም አላቸው ሻይም አላቸው ሊጠጡ ማለት ነው። ብፁዕ ወቅዱስ አቡነ ዮሴፍ ብሏቸዋል። አረ ብፁዕ ወቅዱስ አይባልም። አዳነች አበቤ ብፁዕ አቡነ ዮሴፍ ነው የሚባለው። ብፁዕ አቡነ ዮሴፍ ነው የሚባለው። ብፁዕ ወቅዱስ አቡነ ዮሴፍ አይባልም። ብፁዕ ወቅዱስ የሚባሉት ፓትርያርኩ ናቸው። መንግስቱ ኃይለማርያም መሰረተ ትምህርት ያመጣው መሀይምነትን የጥቁር መጋረጃውን እንቀዳለን ያለው አስተካክለን እንድንጽፍ ነው። ስለዚህ እንደው የቤተ ክርስቲያኒቷን ስነ ቃል አጠቃቀም ማን ምን ተብሎ እንደሚጠራ የማያውቅ ሁሉ ተነስቶ መጥቶ ይህንን ይላል። እስኪ ዞር አድርገው ደግሞ ያንን ማን ብለውት ይሆን? ሌላውን ደግሞ ምን ብሎባል? አቡነ እንትና ፓትርያርክ ብሏቸው ይሆናል። ይሄ ደግሞ እንግዲህ ብፁዕ ቅዱስ አቡነ ማትያስ ናቸው። እሳቸው ውሃ የተዘጋጀላቸው እሳቸው ናቸው። ምን ብለዋቸው ይሆን? እንግዲህ በደንብ አልታየም። ብቻ ይሄ አዘጋጁ ማለት ነው። ለእነሱ ይሄን አዘጋጁ። ከዛ ፎቶውን አነሱና ለጠፉ። ምን ብለው? ያው እነሱ ናቸው የቀሩት፣ እነሱ ናቸው ያልመጡት አሉ። ህዝቡ ከኔ ጋር ነው ግን ቢኒ ሰባት ሺህ ሁለት መቶ ሰው ይታያል በፌስቡክ እና በዩቲዩብ። በዩቲዩብ ብቻ 5400 ሰው ያየ ነው። እስቲ አላችሁ ንገሩ፣ እስቲ አላችሁ አለን አለን በሉ። እስቲ ቆይ አለን አለን ታላሉ እናቆመዋል። እስቲ አለን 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 በሉ። አለን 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 እየጨረስኩ ነው። አለን በሉ እስቲ አለን ዘመዴ በሉ እስቲ አለን አለን ዘመዴ ይሆን አለን ዘመዴ ከጉለሌ አለን ዘመዴ ከመቀሌ መቀሌ እንኳን ኢንተርኔት አይሰራም። አለን ዘመዴ ከባሌ ባሌ እንኳን እንትን ነው ረሃብ ላይ ናቸው፣ ድርቅ ላይ ናቸው። ገጠራማ ቦታ ያሳዝናል፣ ያሳዝናል። ይሄ ድግሱን እንቶ አሁን እኮ ከዚህም ከዚህ አለን ከወለጋ ደግሞ እየታረዱ ነው። ምን እንደሚሻል አላውቅም። ከወለጋ ልል ነበረ፣ ከወለጋ እየታረዱ ነው። አለን ምዕራብ ሸዋም እየታረዱ ነው። ቤት እየተቃጠለ ነው። ምን እያለ ነው? የት ልበል? አለን ከአርባ ምንጭ እዛ ደግሞ እየተወጉ ነው፣ እየተገደሉ ነው። የት ልበል? በና የት ይሻላል? እስኪ የሆነ ቦታ ጥራ፣ ሰላማዊ ቦታ እስኪ ጥራ። አለን ከወይ ብላ ወይ ብላም ደግሞ ለካስ የቄሮ አለ፣ ኦሮሚያ ፖሊስ አለ። ብቻ ከሆነ ቦታ ትንሽ ሰላም ካለበት ቦታ እዚህ ሸራተን አካባቢ ያላችሁ ቤተ መንግስቱ ዙሪያ ያላችሁ እናንተ አለን አለን በሉ። አለን አለን ዘመዴ፣ አለን ከቤሩት፣ አለን ከአዲስ አበባ፣ አለን ከዱባይ፣ አለን ከማዳም ኩሽና ብላኛለች። አንተ አንዱ የስደቷ ሳራ የስደቷ ከማዳም ኩሽና፣ እግዚአብሔር ከማዳም ኩሽና ይገናግልሽ። የዛሬ 60፣ 40፣ 50 ዓመት ጌታ የነበሩ አባቶቻችን ተዋርደው ዛሬ ልጆቻቸው ገረድ ባሪያ አሽከር ሆነን የሰው ሀገር እንድንዞር እግዚአብሔር ፈርዶብናል። የስደት ዘመናችንን እግዚአብሔር ያሳጥርልን፣ ያሳጥርልን፣ ለሀገራችን ያብቃል። አይዞኝ በውጭ ያላችሁ እንገባለን፣ እንገባለን፣ እንገባለን። ስለዚህ አለ ብዙ ሰው ማለት ነው። የሆነው ይሄ ነው። ይሄ ሆነ፣ እነሱ እዛ እንትን አሉ፣ ከዛ ይሄ መጣል። አሁን ወደ መፍትሄው እንምጣ። ለመንግስት የምነግረው ለአብይ አህመድም ለዳንኤል ክብረትም የምነግረው በነገራችን ላይ ዳንኤል ክብረት ኦልሬዲ ስራውን ጨርሷል። ሸንኮራ ነው። ዳንኤል ክብረት እንደ ሸንኮራ ነው። ተመጥቷል፣ ተበልቷል፣ አልቋል። ግራኝ አህመድ ጻድቅ ነው አለ። ከተክልዬ እኩል ነው ይበል፣ የፈለገ ነገር ይበል፣ ተጠቅመውበታል፣ ጨርሰውታል። ይህንን ማወቅ አለ። ብዙ ሰዎች እዛ ዳንኤል እያለ አትውቀፉት። ዳንኤል አገልግሎቱን ጨርሷል። ዩዜን ስሩ አለቀ። ምድ የፈረንጅ የሚለው ጨዋታውን ጨርሷል። እናቢ ጨርሰውታል። በቃ ይህንን እንድታውቁ ነው ምነ እና አትውቀፉት። እሱ ነው እንዲህ የሚያደርገው፣ እሱ ነው እንደዚህ የሚያደርገው። በቃ እሱ የለም አሁን፣ እሱን አትውቀሱ።
እና ወደ ራሳችን እንመለስ። ምንድን ነው ማድረግ ያለብን የሚለውን ነገር ነው ማየት ያለብን እንጂ አሁን በሰው በኩል ምንም ተስፋ የለም። ምንም ምንም ተስፋ የለም። ምን እናድርግ? የመጀመሪያው መፍትሄ ሁላችንም ንስሐ መግባት አለብን። የመጀመሪያው ቁጥር አንድ መፍትሄ ንስሐ መግባት አለብን። ይሄንን ሁሉ በደል፣ ይሄንን ሁሉ ግፍ፣ ይሄንን ሁሉ ዱላ ያመጣብን ኃጢአታችን ነው፣ በደላችን ነው። በድለናል፣ እየተቀጣን። እስራኤል በፈርዖን በጽኑ የሆነ መቀጥቀጥን የተቀጠቀጡት በበደላቸው ምክንያት በናቡከደነጾር የተቀጠቀጡት በበደላቸው ምክንያት ጠግበናል። ትዕቢተኞች ነን። ምን ነው የሚሉት አሁን እነሱ? አንድ እንደ ቃለ መጠይቅ አድርጌ የሰራሁት አለ፣ ነገ ለቀዋለሁ። አዳነች እየጠየቃት አንድ ጋዜጠኛ እየጠየቃት የምትመልስለትን በምናቤ ጽፌ ያዘጋጀሁት አለ እና ይሄ አሁን የተነሳው ተቃውሞ እንዴት ይሆናል ምናምን አይነት ነገር ይላታል ጋዜጠኛዋል እና ትነግረዋለች። ምንም አይመጣም። ምንም እኛ ምንድነው የምናደርገው? እንደዚህ አይነት ተቃውሞች ሲመጡ ምርት እንጨምራለን። የምን ምርት? የሲጋራ፣ የጫት፣ የቢራ፣ የድራፍት፣ የአልኮል ምርት እንጨምራለን። እንደገና ደግሞ የኮስሞቲክስ እቃዎች እናመጣለን። ከዛ ሴቶቹ እንዲቀባቡ እናደርጋለን። ስለዚህ ኦርቶዶክሳውያኑ ሲጋራው ላይ ይጣዳሉ፣ ጫቱ ላይ ይጣዳሉ፣ መጠጡ ላይ ይጣዳሉ። ቀሚስና ጅንስ ያጠለቀች ሴት ባዩ ቁጥር ይዝረከረካሉ። ስለዚህ እዛ ጊዜያቸውን ጉልበታቸውን ስለሚጨርሱ በተቃውሞ አያሰጉንም ምናምን ብላ የምትመልስበታል። እውነት እውነት ይመራሃል። እኔ የምነግር ይመራል። አንተ ደስ የሚልህ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ እናንተ ብሩካን፣ እናንተ ቅዱሳን፣ እናንተ የቤተ ክርስቲያን ጌጦች፣ ፈርጦች፣ እናንተ እንቁዎች እግዚአብሔር የሚወዳችሁ ልጆዳጅ የሚላችሁ እንዲህ ነው የምትፈልጉት እናንተ። ዋፍ የለም እንዴ? እኔ ሌባ አለቃ እያለሁ፣ እኔ ኃጢአተኛ አለቃ እያለሁ፣ እኔ ወንበዴ እያለሁ እኔን የበለጠኝማ ካለ ጉድ እንዴ! የለም እንደዛ ብሎ ነገር የለም። እንዲህ እያሉ ነው ያጃጃሏችሁ፣ እንዲህ እያሉ ነው ሲኒና መጽሐፍ እየሸጡ እነሱ ደልበው እናንተ የከሳችሁት እናንተ የከፋችሁት የመነመናችሁት በችግራችሁ ጊዜ የማይጮሁላችሁ የማይጠይቋችሁ ከገባችሁበት የማያወጧችሁ እንዲህ ያልፎግረው በታፋችሁ የገባውን ጩቤ እንደ መንቀል ጉንጫችሁን እያሻሹ ጻይዞ ምናምን ስላሏችሁ ነው። እናንተን የሚፈውሰው ጩቤውን ነቅሎ እዛ ላይ ዘይት፣ እዛ ላይ አልኮል ጨምሮ መፈወስ ነበር። እናንተ ግን በታፋችሁ ላይ የተሰካውን ጩቤ በእግራችሁ ላይ የተሰካውን እሾክ የሚነቅሉላችሁ ሳይሆን የምትፈልጉት ጩቤው እንደተቀመጠ የሚያሻሿችሁን ሜካፕ የሚሰሯችሁን ጆሯችሁ ላይ ደስ የሚትረካ የሚደርጉላችሁ ነው የምትፈልጉት። ያንን ደግሞ እኔ አላደርግም። ፈንዳ ጣበል አልነግርህማ። መጀመሪያ ከኃጢአት ተመለስ። መጀመሪያ ከጫቱ ላይ ትፋው። መጀመሪያ መጠጡ ላይ ሽሽ። መጀመሪያ በሚስትህ በፍቅረኛ ታመን። ትዳርህን አክብር። ልጆችን ውደድ። እንበድላለን ሁላችንም፣ እናጠፋለን ሁላችንም። በንስሐ ግን እንታጠብ፣ እንመለስ። እግዚአብሔር ቅዱስ ነውና እኛ ስንቀደስ ቅዱሱ እግዚአብሔር ከእኛ ጋር ይሆናል። እግዚአብሔር እኛ ቤት እንዳይመጣ፣ እግዚአብሔር እኛ ላይ እንዳያድር እኛ የአጋንንት መከማቻ ሆነ እኛ የምንጠራው እግዚአብሔር ወደ እኛ አይመጣም። ለጠላቶቻችን አሳልፎ ይሰጠናል። ለሚቀጠቅጡን፣ ለሚወግሩን፣ ለሚገድሉን፣ ለሚያሳድዱን
ይሄ ብቻ አይደለም፣ ለእኛ ለኃጢአተኞቹ የተሰነዘረው ዱላ ጻድቆቹን ምንም የማያውቁትን ምስኪኖች ይተርፋቸዋል። ወለጋ የሚታረደው ገበሬ በድሎ አይደለም፣ ካህኑ በድሎ አይደለም፣ ሙዳይ ምጽዋት የሚገለብጠው የሚጠነቁለው መተተኛው ምስጢር የሚሸጠው ቤተ ክርስቲያንን የሚያዋርደው ከተማ ተቀምጦ ገጠር አርሶ ባረሰበት ልብሱ እግሩን ለቅለቅ ብሎ መቶ አሐዱ አብ ቅዱስ የሚለው ያ ምስኪን ገበሬ ካህን እንደ በግ ተኝቶ የሚታረደው ኃጢአተኛ ስለሆነ አይደለም። አይደለም ለእኔና ለአንተ የመጣው በትር ነው እሱ ላይ እያረፈ ያለው፣ እሱ ነው እያረፈ ያለው። አንተማ ምን ቸገረህ ሸራተን፣ አንተማ ምን ቸገረህ በቀን በቀን ነው ውስኪ የምታወርደው፣ አንተማ ምን ቸገረህ የፍየል ቁርጥ የስጋ ቁርጥ ነው የምትበላው፣ አንተማ ምን ቸገረህ ቅዳሴ አትቀድስ ቀጥረህ ነው የምታስቀድሰው በኮሚሽን፣ አንተ ደላላ ነህ፣ አንተ ሰራተኛ ነህ፣ አንተ አስመጪ ነህ፣ አንተ ላኪ ነህ፣ አንተማ ምን አለብህ? ምንካ ምን ይተነካ ምስኪኑ ነው የሚታረደው። የኛ ከኃጢአት እንመለስ፣ ከኃጢአት እንመለስ እንመለስ። ያኔ እግዚአብሔር እንዴት እንደሚረዳን እናያለን፣ እንመለከታለን። አይመቻችሁም? አዎ፣ ምንም ልነግር አልችልም። እንዲመችህ አልነግርህም። እኔ እንዲመችህ የሚነግሩት ጋር ሂድ። እኔ ጋር ከመጣ ግን የማይመችህን ነገር ነው። አይ ይቆረቁርሃል። ግን ይሄ የምናሸንፈው እግዚአብሔር የሚወደውን ስራ ስንሰራ እኔ ስናገር ትናገዳላችሁ። በስሜት አይሆንም፣ በስሌት ነው እንጂ ስሬ ሰባኪው ሰብኮ ንስሐ እንድትገባ ካላደረገ ኪዳን እንድታደርስ ቅዳሴ እንድታስቀድስ ስጋው ደግሞ እንድትቀበል ካላደረገ ምን ይሄ ሰባኪ ነው? አይደለም። መምህር ነው? አይደለም። ስቴዲየም እንደገባ ቁጥር ስቴዲየም የገቡት እንደዚሁ ነው የሚያዩት። ከዛም እኮ ምንም ኃጢአት ስቴዲየም ገብቶ እኮ ኃጢአት የለም። ስቴዲየም የገቡ ሰዎች ቡናዎች እዚህ ጋር የቆሙና ሳቦ ቡና ገበያ አደገኛ ብሎ ጉሮሮን ጥሉ እስኪወርድ ይጮሃል። ከዛ በኋላ ቡን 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 ይላል፣ ደግሞ ቡን ብሎ ይሄዳል። በቃ አለቀ። ይሄ ነው እንጂ እዛ ምንም ምን አመጣ? እዛም ይበራል እኮ ጎል ሲያገባ ቡድኑ ጋዜጣውን ቲሸርቱን ያቃጥልና በቃ ይጦዛል። ምንም የተለየ ነገር የለው። ከስጋው ደሙ ጋር ካልሆነ ከንስሐ ጋር ካልሆነ ከፈሪያ እግዚአብሔር ጋር ካልሆነ ዝማሬው፣ ስብከቱ፣ ቅዳሴው፣ አምልኮ ሁሉ ከንቱ፣ ባዶ ባዶ ባዶ። ገና ይጠብቀናል። ስለዚህ መጀመሪያው መፍትሄው እያንዳንድ የተጣላን የምታረቅ እስር ቤት ብትሄድ ቢኛም እኔ ታስሬያለሁ አይደል? አባ ህፃንም አብረን ታስሬያለሁ። እስር ቤት ብትሄድ እንዶ ላስተምር ብዬ ጀመርኩኝ። እንዶ የተማርኳትን ላካፍላቸው ብዬ ስድስት ሰው መጣ፣ ሰባት ሰው መጣ፣ ምናምን መጣ። ጣማቸው ገባ። ያዛ ስቀደድ እኔ ዲስኩሬ ትንሽ ደስ አላቸው መሰለኝ። እየበዛ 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 መጣ። ከዛ ምን አደረጉ? እስር ቤት ውስጥ ያሉ ሁላ ኦርቶዶክስ ነው ያልኩኝ፣ እግዚአብሔር ነው። በዛ ጠበበን፣ ያ የተሰጠን ኮርነር ጠበበ። ከዛ ጠዋት ኪዳን እናድርስ ብለን አባ ህፃንን ና ኪዳን እናድርስ አልኩትና ስናደርስ ከዛ በኋላ ሌላ ካህን መጡ፣ ዲያቆናት መጡ። አንደኛው ዲያቆን አሁን ሰባኪ ወንጌል ነው። ገርጂ ምን ነው እዚህ መገናኛ እግዚአብሔር አብ አካባቢ እዛ ዲያቆን ነው አሁን። የሚገርም እዛ ታስሮ ነበር። ክፍሌ ይባላል፣ ክፍሌ ምናምን የሚባል አንድ ደግሞ መዝሙር የሚባል ልጅ አለ። ኮተቤ ነበረ ከጠንቋይ ጋር ተጣልቶ ጠንቋይ ደብድቦ የታሰረ ነው። እንደገና አሁን የቅድስት ስላሴ መንፈሳዊ ኮሌጅ የነገረ መለኮት ምሩቃን ዋና ሰብሳቢ የሆኑት ሰው እዛ ታስረው ነበር። መሪጌታ ናቸው። አንድ የተሰብስቦ ሞላንቱ የካለንና ዲያቆን ብቻ ነው ምል። እኔም ያው እንግዲህ በምን እንደታሰርኩ ታውቃለህ። በጋሻውን ተናገርክ ብሎ ነው ዳቦይ ስብሐት ያስገቡኝ። በጋሻውን ለምን ትናገራለህ ብለው ማለት። ከዛስ ምን በሙ መጣ። ከዛ ጠበበን። ሲጠበን ወታደሮቹ መጡ። ወታደሮቹ መጡና ደግሞ ጣማቸው ያ ዞን ሁለት የተባለ ጸሎት ሲጀመርበት ምን ሲጀመርበት ድብድቡ ጠፋ፣ ዱላው ጠፋ፣ ግርግሩ ጠፋ፣ መፈነካከቱ ጠፋ።
ይኸው ይሄ የተሰነጠቀ በቀን በቀን የሚገማ ልጆች መጥተው ቁጭ ብለው ካህናቱ ማጥመቅ ጀመሩ። አታምነኝም? ማጥመቅ ውሃ ተዘጋጅቶ መጽሐፈ ቄኔር መጠመቅ ተጀመረ። ዞን ሁለቶች የምነካቸው እስኪባል ድረስ ቀይ ከኔ ጋር የታሰራችሁ ካላችሁ ታስታውሳላችሁ። ከዛ ወታደሮቹ መሳሪያቸውን ጥለው እመኔ እግዚአብሔር ምስክሬ ነው ቆመው መጸለይ ልክ ጠዋት ለሽንት ይወጣል። ሩጠ እንገባለን። ምን ላይ ይደርሳል? ምን ይደርሳል? በቃ ምን ብዬ ልገር? አሁን ሲባል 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 በአጠቃላይ በአምስቱም አዳራሽ ያለው ህዝብ መጥቶ ቀጣል። ከዛ ፕሮቴስታንቶቹ ቦታ አላቸው ሲሄዱ ስምንት ናቸው ዘጠኝ፣ እግዚአብሔርን ነው ስምንት ናቸው ዘጠኝ። ከዛ ሙስሊሞቹ ሲታዩ አስር ናቸው ሀያ ምናምን ናቸው ያሉ በሙሉ በሙሉ የቂሊንጦ የቃሊቲ ዞን ሁለት የነበረው እስረኛ ኦርቶዶክስ ነው። አንድ ዞን ያየው እና የዞኑ ኃላፊዎች መጡና ዘመዴ ዘመዴ፣ አቤት። እንዲሁ በእግዚአብሔር እባክህን መምህር፣ ደግሞ እዚህኛው አዳራሽ ይደለ፣ እዛ ደግሞ በጣም በጥባጮች ናቸው። እንደው እዛ ደግሞ ትንሽ አንድ ቀን ከነሱ ጋር አደር አይቻልም። ከዚህ ቤት እዛ ቤት ማድረግ አትችልም አይደለ? እዛ ደግሞ አስተምራለሁ አረጋግቼ ምህላ አድርገን ወደ ጸሎት እዛኛው ቤት እባላለሁ። አልጋ ተይዞልኝ ተለቆልኝ ምን ተብሎልኝ እንደ ጣመኝ ነው ምን ልክ አውሮፓ ሄድኩ ነው ሚመስል ስዊዘርላንድ ሄድኩ እዚያ ጃፓን እዛ ሄድኩ ነው ሚመስል እንደ ደሳለኝ ውንጭላ አስጠላኝ። ከዛም የተፈረደብኝ አምስት ወር ነው። ሶስት ወር ሲደርስ በግድ መውጣት አለ ማመልከኛ ጻፍ ይጨመርልኝ ሁለቱ ወር ይጨመርልኝ፣ አልፈልግም አመክሮን አልፈልግም ብዬ አይ አይቻልም ተብሎ ድግስ ተደግሶ እስረኞቹ የሚሰሩትን ጌጣጌጥ ይዘው ባንዲራ ባነር ተሰርቶ የኔ ሽኝት ቀን ማለት ነው። እግዚአብሔር ምስክሬ ነው። ይህ የተሰጡኝ እቃዎች በሙሉ አሉ። ፖሊሶቹ ውጭ ድረስ ሸኝተውኝ ንግግር ተደርጎ ከእስራኤል የታሰሩ ሰዎች አሉ። ዞን ስድስት ደግሞ ይባል ሌላው ሴቶቹ ጋር ወንዶቹ ጋር ፖሊሶቹ በቃ ሰላም ስላገኙ ማለት ነው። አየ መጸለይ ዋና ነገር ነው። ጸሎት ላይ ነው የለንም? ውዳሴ ማርያም ጸለያለን አንጸልይም? እኔ ኦርቶዶክስ ነኝ፣ ማተቤ አትበጠስም፣ እግዚአብሔር እንደዚህ ምናምና። ይሄ አይደለም፣ ይሄ አጋንንትን አያሸንፈውም። ለቡናና ለጊዮርጊስ ይሰራል። የቡና ደጋፊ አዳነ እዛ ጋር ቆሞ ሲሄድ ቦዞ ሲ የጎርጊሶች ይደነግጣል። እጅ ለዛ ደግሞ አዳነ ማነው አችን ነው ይነሳና ሳያው ሰው ወላ እዛ ያሉት ይደነግጣሉ። በዚህኛው ዓለም ግን ሰይጣን አይደነግጥም። ይህ ሰይጣን የሚደነግጠው ስንጸልይ፣ ስንሰግድ፣ ስንጾም፣ ስንቆር እየሰማችሁ ነው። እንደኛ ቤተክርስቲያን የራቀበት ምና እሱ የሆነ በቃ በቤቱ ደግሞ በቤታችን ደግሞ እንደ ማድረግ አለብን፣ መጠለይ አለብን። እኔ አሁን እዚህ መሽቷል። እኔ ልጆቼ ምኖቼ ምኖቼ ጸሎታቸውን አድርገው ነገ ትምህርት ቤት የሌላቸው አሁን ይቀመጣሉ። ነገሩ ሌላ ቀን ደሊ ሲጮ ጸሎት ጸሎት ወሳኝ ነው፣ ንስሐ ወሳኝ ነው። ከዚያስ ይህን ካደረግን በኋላ ተቋማዊ አሰራር እንዲኖረን ማድረግ የአሁኑን ብሔራዊ ውርደታችንን ብሔራዊ ንቀታችንን ይሄ ቋሚ ሲኖዶስ ይፈተዋል? አይፈታው። እንደኔ ማለት አይፈታው። ምንድን ነው የሚፈታው? ይህንን ምልአተ ጉባኤው ጠቅላላ ጉባኤ በአስቸኳይ ምን መደረግ አለበት? መጠራት አለበት። ይህን የሚጠራው ማን ነው? የሲኖዶሱ ዋና ጸሐፊ ናቸው የሚጠሩ። ማን ናቸው? ብፁዕ አቡነ ዮሴፍ። ብፁዕ አቡነ ዮሴፍ ይህን ያደርጋሉ ወይ? አይመስለኝም። አያደርጉም። ምክንያቱም የመጡት ከአዲሱ ትውልድ ጋር ነው፣ የመጡት ከአሜሪካ ጋር ነው። ለሳቸው ስርዓቱ የአብይ መንግስት እንጂ ይሄ ስለሌላው የሚያገባቸው ነገር የሚጠነቀቁት የአብይ መንግስት እንዳይወድቅ እንዳይታማ ነው እንጂ ለቤተክርስቲያኒቷ ጉዳያቸው። ስለዚህ አባቶች ልጆች እየደወላችሁ
እየደወላችሁ ታስከብሩን አላችሁ አታስከብሩንም ማለት ስልክ ለጥፋል። አሁን ነገ ምናምን ስልክ ለጥፋል። የቋሚ ሲኖዶሱ አባላት ስልክ ለጥፋል። የቤት የጎረቤት የመስሪያ ቤት የእጅ ስልክ አራት ያላቸው አሉ፣ አምስት ሞባይል ያላቸው አምስቱንም ሞባይል እለጥፏል እለጥፏል። ደውላችሁ ጭቅጭቅ ከዚህ በኋላ የለም። ምልአተ ጉባኤ ብቻ ነው የሚያድናቸው። በአዲስ አበባ ከተማ ኦርቶዶክስ ከሰማንያ እስከ ሰማንያ አምስት ከሰባ እስከ ሰባ አምስት እነሱ በጻፉት እንኳን ማለት ነው የሚገመት የህዝብ ብዛት ነው። አዳነች አቤቤ የምትመራ ይህንን ህዝብ ነው የናቀችው ያዋረደችው ይህንን ህዝብ ነው። ረግጠው ነው የሚገዙ፣ አዋርደው ነው የሚገዙ፣ አዋርደው ነው ተቋሙ ይጠራል። ሌላ የማህበራት ህብረቶች አሉ። ከማህበራት ህብረት ውስጥ አንድ ቀሳፊ ሌባ፣ ፍጹም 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 አጭበርባሪ ሰው አለ። ተናገረ፣ ነገም ጽፏል። አሁን ስሙን መጥቀስ አለ። አብይን አምነዋል፣ ተክለን አምዋን አምነዋል፣ አዳነችን አምናታል፣ ሽመልስን አምነዋል። እንደ ታከለ ለቤተ ክርስቲያን የሰራ የለም ብለው የመስከረም አራቱን ሰልፍ ያስቀሩ የሸጡ አሁን ሚዲያ ተዘጋጅቶላቸው በሚገርም ሁኔታ የቤተ ክህነቱ ሚዲያ ተፈቅዶለት የዚህ ኦሮሚያው የምዕራብ አሩሲው እነ መሪጌታ ብርሃኑ ተክለሐረር ያሉበት ሚዲያ ተፈቅዶለት እዛ ጋ ዩቲዩቡ ላይ እዚህ በውጩ በምናሙ ላይ ሆነው የኦርቶዶክስ እንደዚህ ናት እንደዚህ የሆነውና እሚሉት ተልእኮ ተቀብለው የሚሰሩ ናቸው። ለምን እዛ ውስጥ እኮ አሉ የሚቆጫቸው፣ መንግስት ውስጥ ያሉ መረጃውን የሚሰጡ መረጃቸው መሬት ጠብም ባይ እማናቃችሁ አይምሰላችሁ ልላቸው፣ አንሰማችሁ፣ ይሁዳዎች ናችሁ፣ የሸጣችሁን ናችሁ እናንተ፣ አንሰማችሁ። ማስከበር ይቻላል? አዎ ይቻላል። መፍትሄው ምንድነው? አንድ ጊዜ ንገው ይላችሁ መፍትሄው ጠቅላላ ጉባኤ ምልአተ ጉባኤው መጠራት ወ ምልአተ ጉባኤው ብላችሁ እንትን ማለት አለባችሁ። ምልአተ ጉባኤው ብላችሁ እንትን ማለት አለባችሁ። ሚሚ ይሄ ሰውዬ ግን ድራግ ይጠቀማል መሰለኝ ብላለች አንዷ ልጅ። ሚሚ የምትባል ልጅ እኔን ነው ማለት ነው? አዎ በደንብ በደንብ። ይኸውልሽ እንደዚህ የሚያቀውሰን ሐዋርያትን ትዝ ይላል። እነዚህ ሰዎች እንደዚህ የሚሆኑት የወይን ጠጅ ጠጥተው ነው ነው ያለችው። አሁን እንዴት እናቴ አለማበዴ እንዴት እንደሚያደርግ አላውቅም እንጂ ምዬ እንደዛ ነው ያለችው። ምልአተ ጉባኤዋ ምልአተ ጉባኤው ምልአተ ጉባኤ እኔ እኮ እንደው ድንገት ስላየዋት ነው። ምልአተ ጉባኤው መጠራት አለበት፣ ምልአተ ጉባኤው መጠራት አለበት። የሁሉንም ውሳኔ ምን ማድረግ አለበት? መስማት አለ። ያ ከሆነ ይስተካከላል፣ ያ ካልሆነ ግን አይስተካከልም። እንግዲህ በመጨረሻ የምንለው ምንድን ነው? ይችን ስንጠቀልለው ዮናታን ተስፋዬ የመምሬ ተስፋዬ ልጅ ምንድን ነበረ ስሙ እንትኑ የብሮድካስት ባለስልጣን የሆነው ቲአር ዮናታን ቲአር ዮናታን ቲአር ማለት ምን መሰለ፣ ዮናታን ተስፋዬ ብሎ ነበር የሚጽፍ እና በኢህአዴግ ጊዜ ሲታሰር ዮናታን ተስፋዬ ሆኖ የመምሬ ተስፋዬ ልጅ አባቱ የቀራኒው መድኃኒዓለም ቄስ ናቸው፣ ዛካይ ቄስ ናቸው። እና ዮናታን ተስፋዬ ነበር። ልክ እና አብይ ሲመጡ ዮናታን ቲአር አለው። ቲአር ምን መሰለ፣ ዮናታን ተስፋዬ ረጋሳ፣ አሁን ኦሮሞ ሆነ ማለት ነው። አሁን ስራ የሚያስገኝልህ እንጀራ የሚያስገኝልህ አያትህ አያትህ ደግሞ ከጠፋ ይዘለልና ሮባ ይልና አለ። ዮናታን ተስፋዬ አርቢ ሊል ይችላል፣ ሮባ ሊል ይችላል። እና እንጀራ ነው። ብዙ ሰዎች ቀይረዋል። አንድ አሁን አሜሪካ አካባቢ ያሉ ጉራጌዎች የጉራጌ ተወላጆች ናቸው። በግንቦት ሰባት ምናምን የተሰበሰቡና ምን ይላሉ አሉ፣ ትንሽ እኮ ኦሮሞነት አለብን ማለት ጀምረዋል። አሁን በፊት ምን ነበረ ትግሬ ነው
ትግሬ ከሆንክ ነው የምትበላው የምትኖረው ሰርቫይቭ የምታደርገው። አሁን ደግሞ ኦሮሞ ዋኖቹ እየፈሩ እሱ የማይልበት እናምጣል ዮናታን ተር ያለው እናምጣል ዮናታን ተስፋዬ ረጋሰ የመምሬ ተስፋዬ ልጅ ያለውን የብሮድካስት ባለስልጣኖች በሱ እንዘጋለን። እንግዲህ ይሄ ጩጬ የሁለት ሺህ ዓመቷን ጌታን ተቀብሏል መሰለኝ አላውቅም፣ ጌታን ተቀብሏል መሰለኝ እና እንዲህ ሲል አየሁት፣ አንድ ተቋም ዘመኑን መዋጀት ካልቻለ በቀደመ ስምና ዝና ብቻ ወደፊት ሊጓዝ የሚችለው የተወሰነ ርቀት ነው። የቀደመ ስምና ዝና ተከብሮና ተጠብቆ የሚዘልቀው ከጊዜ ጋር መራመድና ዘመኑን በጥበብ መዋጀት ሲቻል ብቻ ነው። በዚህ መሰሉ የለውጥ ሕግ ነገሮች ለመልካም እንደሚሆኑ መቀበል ግድ ነው ብሎ መክሮናል። ኦርቶዶክሳውያንን ጫጫታ አታብዙ፣ የቀደመ ስማችሁ እንደዚህ አድርገናል፣ አክሱም ላሊበላ አትበሉ፣ እኛም ይኸው የአዲስ ምንድነው እንጦጦ ፓርክን ሰርተናል እና አንድነት ፓርክን ሰርተናል፣ መስቀል አደባባይ የመኪና ማቆሚያ ሰርተናል እና እናንተ ብቻ አይደላችሁም፣ ዘመኑን ዋጁ ብሎ ምክር ሰጥቶናል። የመምሬ ተስፋዬ ረጋሳን ልጅ ሰምተንሃል፣ አንተንም ለዚህ ስልጣን ለዚህ ጊዜ አበቃ። ጌታ ይባረክ፣ ጌታ ይመስገን። የዛሬ ፕሮግራማችን እንግዲህ ይሄን ይመስል ነበረ። ልጅ ቢኒ እግዚአብሔር ይስጥልን፣ እንግዲህ ቃልዎት ያሰማልን። በጣም ደስ ብሎኛል። ብዙ ማላቃቸውን ብዙ መረጃዎችን ሰምቻለሁ። እንግዲህ ይሄንን ሰምተን ካልነቃን እንግዲህ ይሄ ሌላ ጉዳይ ነው። በመላው ዓለም የምትገኙ እንደዚህ ጎንበስ ብዬ ሳይ ኮሜንት ማይ ይመስላችኋል ብዙዎች፣ እንደዚህ ሳይ ዘመዴን እያየሁ ነው ያለሁት። ካሜራዬ እዚህ ነው ያለው ላይ፣ አሁን ካሜራዬም ባይ እንደዚህ ነው ማየው። እሱ ያለው እዚህ ታች ነው፣ አንተ ያለው እዚህ ጋር ነው። ካሜራዬን ሳይ እዛ ነው በሌላ ካሜራ ስለምጠቀምና እንደዚህ ኮሜንት ማይ ይመስላችሁ ነበር። ነገር ግን ኮሜንቱም ጎን ለጎን ስለሆነ እያየሁ ነበረ። ዘመዴ እጅግ በጣም አድርጌ አመሰግናለሁ። በጽሁፍ ልታቀርብ ያሰብከውን ነገር በቪዲዮ መልኩ ናና ለህዝብ ተናገር ብዬ ስለ አክብረ መተ ትክክለኛ ነገር በእውነተኝነት በተመሰረተ መልኩ እውነታውን ስለነገርከን እጅግ በጣም እናመሰግናለን። 2:17 ላይቭ ላይ ቆይተናል። በጣም በሚገርም ሁኔታ እስካሁን ድረስ እዚህ ጋር በስክሪን ላይ እንደማሳያችሁ 7098 ሰው ላይቭ ላይ ሲመለከት ነበረ። እጅግ በጣም እናመሰግናለን፣ እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። አንድ የምናገረው ነገር አለኝ። እሺ ቀጥል። ብዙ አቤቱታዎች እየመጡ ስለሆነ ሰው እነሱን ለማረጋጋት ነው የምልክልህ እነዚህን የላኩልን ፎቶዎች አዘጋጃቸው፣ እነዚህ ፎቶዎች ማለት ነው። እና እሱን ነግሬያቸው ልጨርስ፣ ምክንያቱም ብዙዎች ናቸው የሚመጡት እና እጨምርልሃለሁ። እሺ እሺ፣ ላክልኝ። እስከዛ አንተ ሁሉንም አዘጋጃቸው። እሺ እሺ ለጥፋቸው። ለጠፍክልኝ። ዝግጁ ናቸው። እሺ ያው ልክ ይላል። ሌሎቹንም አዘጋጅልኝ። እንግዲህ አሁን ድሬዳዋ አካባቢ
ነው። ኮንፈረንስ ይደረጋል። አንድ ፓስተር ይሄዳል እና እዛ የአቀባበል ነው። ስለረሳሁት ነው የምነግራቸው እና የድሬዳዋ ኮንፈረንስ ነው የሚቀበለው መንግስት ነው። እና የድሬዳዋ ኮሚሽነሩ ነው እንግዲህ አክራሪ ፕሮቴስታንት ነው። አንድም የኦርቶዶክስ መምህር ሲመጣ በዚህ አይነት መልኩ አይቀበሉም፣ አይታጀብም። እና የሀገሪቷ እንግዲህ ወዴት አቅጣጫ እንደሚል አመላካይ ስለሆነ በድሬዳዋ ኦርቶዶክስ የሆነው በሙሉ በሙስና በመልካም አስተዳደር ብልሹነት በምናምን በምናምን እየተባለ ጸድቷል። አሁን ድሬዳዋ ትንሽ ሰው ነው የቀረው። በመንግስት ስራ ላይ እንኳን ተቀጥሮ መኖር የለም። በተለይ የመሬት ልማት ካቢኔ በሙሉ ጸድቶ በሌሎች ተተክቷል። እና ብዙዎቹ እየደነገጡ እየፈሩ እንደዚህ በሆን እንደዛ ነው። በሙሉ በሀገሪቱ የሆነ ነገር ነው እየሆነ ያለው። በሀገሪቱ እየሆነ ነው ያለው። ስለዚህ ለምን ዝም ብለህ ወረድክ እንዳትሉ ነው የለጠፍኩላችሁ። ከዚህ የበለጠ ገና ታያላችሁ። ከዚህ የበለጠ ማለት ነው። አሁን ቀጥሎ የሚሆነው በዚህ በጦርነቱ የወደሙት አካባቢ ያሉት በሙሉ በረሃብ እንዲቀጡ ይደረግና ከዚያ በኋላ የምገባ ፕሮግራም የእርዳታ ፕሮግራም እየተባለ በመሄድ በድህነታቸው ሃይማኖታቸውን እንዲቀይሩ ይደረጋሉ ማለት ነው። ይሄ ደግሞ ፍጹም ሰብአዊነት አለ። የሚመጣው መምህር ያው አጠገብ ያለው ነው ነካ አድርገው እንግዲህ መጡት እኚህ ናቸው። ድሬዳዋ ዴዋን የመጨረሻ ቀን ነው እንግዲህ ነቢይ ደረሰ ላቆ ይባላሉ። የድሬዳዋ መንግስት በእንደዚህ ሁኔታ የተቀበላቸው እሳቸው ናቸው። እና ባያችሁት ነገር መደንገጥ ሳይሆን ንስሐ መግባት፣ መደራጀት፣ ተቋማችሁን ማጠንከር፣ ከዚያ በኋላ መመለስ ነው የሚሆነው እንጂ ሳልሰማ ቀርቼ አይደለም። ቶሎ ነው ያስታወስኳችሁ። እንግዲህ ባለፈው ያቀረብነው አለ እኔና ቀሲስ ሳሙኤል እያንዳንዷ የመሬቷ ኢንች ተለክታ ሶማሌ ክልል፣ አፋር ክልል ምናምን በሙሉ ሙስሊሞቹ ወደ ፕሮቴስታንትነት የሚቀየሩበት መረብ እንደተዘረጋ ነው ስትናገር ባለፈው የሰማ ነው። የሚታይ ነገር ነው። እናንተ ጋር ብቻ የመጣ አይደለም ለማለት ነው። አመሰግናለሁ። ጨርሻለሁ። ደህና ሁንልኝ። እሺ፣ እግዚአብሔር ያክብርልን። በመላው ዓለም የምትገኙ ፕሮግራማችን ስለተከታተላችሁ እጅግ በጣም አድርገን እናመሰግናለን። መልእክቱን ለሁሉም ሼር አድርጉ። መልካም ጊዜ፣ መልካም ቆይታ። ፕሮግራማችን